በመግለጫው አንዱ በድክመት የተነሳው ጉዳይ ብሔራዊ ማንነትንና ሀገራዊነትን አስተሳስሮ ከመገንባት ከመሄድ አንጻር ክፍተት እንደነበረ ተለይቷልና ከዚህ አንጻር ባለፉት 25 ዓመታት ለብሔር ማንነት ትኩረት የመሰጠቱን ያህል ሀገራዊ አንድነት ክፍተት እንዲፈጠር ሆኗል በሚል የሚያነሱ ወገኖች አሉና ይህ እውነት ነው ወደሚል ይወስደናል ወይ? ከዚህ ጎን ለጎን ካሁን በኋላስ ለብሔር መብት ትኩረት አይሰጥም ወደሚል ነው የዚህ አገላለጽ ቅኝት የሚወስደን ወይስ ምን ማለት ነው? ከአቶ ለማ እንጀምር። ብሔራዊ ማንነትን በማነጻጸር በዚህ በፌዴራል ስርዓት ውስጥ ለብሔራዊ ማንነቱ ትኩረት እየተሰጠ አገራዊ ማንነቱ እየተዳከመ አልመጣም ወይ ተብሎ ለተነሳው ጥያቄ እንግዲህ አንድነት እንዴት ይፈጠራል የሚለውን ማየቱ ነው ጠቃሚ የሚሆነው። በኢትዮጵያ እንደ አገር ከተመሰረተችበት ጊዜ ጀምሮ በኢትዮጵያ የፖለቲካ ታሪክ ውስጥ በርካታ አብዮቶች በርካታ ትግሎች ሲካሄዱ ቆይተዋል። እንግዲህ እነኛን ትግሎች መለስ ብለን ካየናቸው መሰረታዊ የሆኑ የብሔር ብሔረሰቦች ጥያቄዎች ነበሩ። የነበረው አንድነት የውጫዊ በተጽዕኖ የተፈጠረ የጭነት አንድነት በመሆኑ በመላው ኢትዮጵያ ብሔር ብሔረሰቦች ዘንድ ተቀባይነትን አላገኘም። ምክንያቱም የህዝቦችን ውክልና የማያሳይ አንድነት በመሆኑ። ስለዚህ ብሔር ብሔረሰቦች ሲታገሉለት ከነበረው መሰረታዊ ጥያቄ ውስጥ አንዱ የብሔራዊ ማንነት ጥያቄ አንዱና ትልቁ ጉዳይ ነው። ከመሬት ጥያቄ ቀጥሎ የነበረው የማንነት ጉዳይ ነው በኢትዮጵያ ፖለቲካ ታሪክ ውስጥ። ይሄ ኢህአዴግ ብቻ ያመጣው ውጤት ሳይሆን የኢትዮጵያ ህዝቦችም ለዘመናት ለዚሁ መብት ሲያደርጉ የነበረ ትግል ውጤት ነውና ብሔራዊ ማንነት እንዲሁ ዝም ብሎ የተፈጠረ ጉዳይ ሳይሆን የህዝቦች ትግል ያመጣው እና የፈጠረው ጉዳይ ነው። ይሄ በዚህ ስርዓት እውን ሆኗል። እስከሚገባኝም ብሔር ብሔረሰቦችም ደስተኞች ናቸው ብሔራዊ ማንነታቸው ስለተከበረላቸው በመከበሩ። እያንዳንዱ ኢትዮጵያዊነቱን የሚያው መጀመሪያ ከራሱ ነው። ከራሱ ማለት በኢትዮጵያ ውስጥ የኔ ድርሻ ምንድነው? ይቺ ሀገር ለኔ ምንድነች? በዚህች ሀገር ውስጥ እኔ ማን ነኝ ምንድነኝ የሚሉ መሰረታዊ ጥያቄዎች አሉ። ያ ማለት ኢትዮጵያዊነት ማለት ከግለሰብ ነው የሚጀምረው። የግለሰብ ማንነቱ የቡድን የብሔር ማንነቱ ሲከበርለት ነው ኢትዮጵያዊነቱ በዛ ውስጥ የሚከበርለት። ያም በመሆኑ ብሔራዊ ማንነት ጥያቄ መመለሱ የህዝቦችን የዘመናት ጥያቄ የመለሰ የህዝቦች የትግል ውጤት ነው። እንግዲህ ብሔራዊ ማንነት መመለሳቸው አገራዊ አንድነትን አልጎዳም ወይ ተብሎ የሚታየው እንደየ ሰው ባለቤቱ አተያይ የተለያየ ትርጉም ሊሰጠው ይችላል። ነገር ግን በእኛ ሁኔታ የእያንዳንዱ ብሔር ብሔረሰቦች የማንነት ጥያቄ መመለሱ ኢትዮጵያዊ አንድነትን የሚጎዳ አይደለም፣ እንዲያውም የበለጠ የሚያጠናክር ነው። ምክንያቱም ለመጀመሪያ ጊዜ ብሔር ብሔረሰቦች በኢትዮጵያ ውስጥ እውቅና ያገኙበት ጊዜ ቢኖር በዚህ ፌደራላዊ ስርዓት ነው። እውቅና አገኙ ብለን ስንል የብሔራዊ ማንነታቸው መከበሩ ነው። ይሄ እንደተጠበቀ ሆኖ ግን ደግሞ ብሔራዊ ማንነታችንን ለማጠናከር ለማጎልበት ስንሰራ አገራዊ አንድነታችንን በማጠናከሩ ላይ መስራት አለብን የሚለው ግን አስፈላጊ ነጥብ ነው። አገራዊ አንድነቱ ተጎድቷል የሚለውን ከማየቱም በላይ የበለጠ ማጠናከሩ ላይ መስራቱ ይጠቅመናል ያስፈልገናል የሚል ነገር ማየቱ ነው። እኔ የኢትዮጵያ አንድነት በምንም መልኩ ሊጎዳ አይችልም። ኢትዮጵያዊነት ማንም ሲፈልግ እንደ ገበያ አንድ ላይ የሚሰበስበው ሲያሻው ደግሞ እንደ ገበያ የሚበትነው ነገር አይደለም። ብዙ ምስጢር ያለው ብዙ ታሪክ ያለው በኢትዮጵያውያኖች መካከል ብዙ የታሪክ የማህበራዊ የህይወት ጉድኝትና ትስስር ያለው ማንም በቀላሉ የሚፈታ ጉዳይ አይደለም።
ይሄ ያለው እነታ ሀቅ ነው ቢታሰብም የሚሆን ጉዳይ አይደለም እዚህ ላይ ማንኛውም ሰው ግልጽ መሆን ያለበት ይመስለኛል በሆነ አጋጣሚ የኢትዮጵያ አንድነት ሊፈርስ ሊበተን የሚችል የዝም ብሎ ስብስብ አይነት አድርጎ የሚያይ አለ ነገር ግን በኔ እይታ በሁላችንም ግምገማ ኢትዮጵያዊነትና ኢትዮጵያ አንድነት ከምናስበው በላይ ነው በብዙ ህይወት በብዙ ኑሮ በብዙ ኢኮኖሚያዊ ማህበራዊ ተስስር የተዋሃደ ህዝብ ነው አንድ የሆነ ህዝብ ነው ይሄ አንድነት ደግሞ በአንድ ጀምበር የተገነባም አይደለም በዘመናት ለዘመናት ሲገነባ የኖረ ነው እና ቀላል ኢንስቲትዩሽን አይደለም በሆነ አጋጣሚ ላይ በሆነ ግርግር ሊፈርስ የሚችል አይነት በዛ መልኩ የተገነባ ማንነትም አይደለም ኢትዮጵያዊነትና አንድነቱ ነገር ግን የኢትዮጵያን አንድነት የሚጎዳው ብሔራዊ ማንነት ነው ወይስ ምንድነው አንድነት ሊጎዱ የሚችሉት የሚለው ነገር ካየን የኢትዮጵያን አንድነት ሊጎዳ የሚችለው ነገር ቢኖር ፍትሃዊነት ይጣፋል ፍትህ ይጣፋል ኢትዮጵያዊነትንና የኢትዮጵያን አንድነት የሚጎዳው የፍትህ እጦት ሲኖር ይህ ፍትሃዊነት ሲኖር አንዱ ቤተኛ አንዱ ባይር ተደርጎ የሚወሰድ በስርዓት በዚህች አገር ውስጥ ካለ ኢትዮጵያዊነት በቀላሉ ይፈርሳል ብለን ባንልም ግን ሊሸረሸር ሊጎዳ ይችላል ኢትዮጵያ አንድነት ሊጎዳ ይችላል እኩል ተጠቃሚነት ካለ በኢትዮጵያውያኖች መካከል ኢትዮጵያዊነት ሊጎዳ ይችላል በኔ ግምገማ በሁላችንም እይታ ኢትዮጵያዊነትን ሊጎዱ የሚችሉ በሽታዎችና ነቀርሳዎች እነኚህ ናቸው ብዬ ነው ማሰብ ከዛ በስተቀር የኢትዮጵያን አንድነት ሊጎዳ የሚችል ምንም ነገር የለም እንዲያውም የኢትዮጵያን አንድነት ለማጠናከር ብሔር ብሔረሰቦችንም ብሔራዊ ማንነታቸው እንዲያጠናክሩ ማድረግ አንድ ጉዳይ ሆኖ በዚህ አወቃቀር ፌደራላዊ አወቃቀር ሁሉም ክልል በየብሔራዊ ማንነቱ ለየአካባቢው ሲሰራ ለየአካባቢው ለየክልሉ መስራቱ አንድ ጉዳይ ሆኖ ሀገራዊ እይታም ሊኖረው ግን ይገባል ያስፈልጋል ሁልጊዜ በየቤታችን የራሳችንን ጉዳይ ስንሰራ ሀገራዊ እይታ ሊኖረን በጣም አስፈላጊ ነው ምክንያቱም አንድ ክልል ወይ አንድ ብሔር ወይ አንድ ብሔር በራሱ ብቻ በሚሰራው ዘላቂ ጥቅሙ ሊረጋገጥለት አይችልም ዘላቂ ሰላሙ ሊረጋገጥለት አይችልም ዘላቂ እድገት ሊመጣለት አይችልም እድገት ሊመጣ የሚችለው በጋራ ስንሆን ለውጥ አስተማማኝ ለውጥ ዘላቂ ለውጥ በአገራችን ላይ ለማናችንም ብሔር ብሔረሰብ ሊመጣ የሚችለው በአንድነታችን ውስጥ ነው በህብረታችን ውስጥ ስለሆነ ድረስ ሁልጊዜ በየብሔራችን ማንነታችንን ለማጠናከር ለማጎልበት ምን ሰራውን ያህል ሁሉ ለሀገራዊ አንድነታችንም ሁልጊዜ ያስብን እንደ አንድ ትልቅ ስራ ወስደን መስራቱ እጅግ በጣም አስፈላጊ ነው ያ ሲሆን ነው የማናችንም ብሔር ብሔረሰቦች ዘላቂ ጥቅማችን ሊከበር እና ሊጠበቅ የሚችለው ስለዚህ ወደፊትም ከዚህ በበለጠ አሁንም የተጀመረ ባለው የህዝብ ለህዝብ ግንኙነቶች በልማቱ በኢኮኖሚው ለውጥ ማምጣት በዛ ላይ ተክቶ መስራቱ እጅግ አስፈላጊ ቢሆንም የህዝብ ለህዝብ ግንኙነቱንም ማጠናከር ማጎልበት እጅግ በጣም አስፈላጊ ስለሆነ አሁንም እየተጀመሩ ያሉትን ጉዳዮችና ሌሎች አዳዲስ አንድነታችንን ይበልጥ ያጠናክሩ የሚሄዱ ጉዳዮችን በማጎልበትና በማጠናከር ይበልጥ አንድነታችንን ያጠናክር የምንሄድበትን ላይም እንደ አንድ ትልቅ ስራ መስራቱ አስፈላጊና ዘላቂ ጥቅማችንን ሊያስጠብቅልን የሚችል እሱ ነው የሚለው ሐሳብ ለመስጠት ፌደራል ስርዓቱ በሚመለከት እናነሳ ብዙሃነታችን ለማስተናገድ ተብሎ የተቀየሰ የተነደፈ ስርዓት ነው ፌደራሊዝም ይሄ ህዝቡን ለመበተን አይደለም እኩልነት በማረጋጋት አንድነት ለማምጣት ነው ዋናው ዓላማ ፌደራሊዝም አንድነት በምን ላይ ተመሰረተ በብዙሃነት በብሔር ስለዚህ ብሔራዊ ማንነት መሰረት ነው ለአንድነት
ተቃርኖ ሊኖረው አይችልም። መሰረት የሌለው ቤት ቤት ሊሆን አይችልም። ስለዚህ እኛ ሀገር አንድነት መሰረቱ ብሔር ብሔረሰቦች ህዝቦች ናቸው ያሉ እውነታ ነው ናቸው እነዚህ ባለው እውነታ ተመስርተህ ነው ቤቱን እንዳሉት መሰረት የሚገነባው ቤት የሚገነባው በመሰረት ላይ ነው። ስለዚህ ተቃርኖ ያለው ነገር አንዱ ካዳከምከው መሰረት ካዳከምከው አንድነት የሚባል ነው ይፈርሳል ማለት ነው የሚፈርስ ነው። ጠንካራ መሰረት ለኛ ጠንካራ ብሔራዊ ማንነታችን ማረጋገጥ ነው። ምን ማለት ነኛው ያው መብቶቹ በተሟላ መልኩ መረጋገጥ አለባቸው። የተሟላ መብቶች መኖር አለባቸው። የዲሞክራሲ መብቶች ምን ላቸው? የልማት መብቶች የመጠቀም ፍትሃዊ ተጠቃሚነት በተለያየ መልኩ የሚገለጽ ፍትሃዊ ተጠቃሚነት እነዚህ መብቶች በማረጋገጥ ብሔራዊ ማንነታችን ለአንድነታችን በጣም መሰረት ነው የሚሆነው። እዚህ እንደ የሀገራው አንድነት ማዳከም የሚባልን በተጨባጭ እንብናየው የተነሳው በተጨባጭ አግራሽን ተዳክሟል በአንድነት ማለትም አንችልም። በመሰረቱ የተጠናከረ አንድነት ነው ያለን። ስርዓት ከስርዓት ማነጻጸር አስፈላጊ ባይሆንም ካለፈው ስርዓት አነጻጽረን ስናየው ህዝቦች መብታቸው በጣም በተረጋገጠበት የእኩልነት መብቶቻቸው በቋንቋ በባህል በታሪክ እንዳልናችሁ ተከባብረው የማይተዋወቁ ህዝቦች እየተዋወቁ እኮ ነው የሄዱት። በባህል በሙዚቃ በእንትን ሁላችን እናቃለን ነው ከጫፍ ጫፍ ብዙ ነገር ነው እየተማርን ያለነው። አግራሽን በጣም ነው እያወቅን ያለነው። በልዩነቱ አንድነቱ ነው እየተገነባ ያለው። በፊት ልዩነቱ ማታየው የተደፈነ የተዘጋ ግን በታሪካችን በጣም የሚያስተሳስሩ ነገሮች ስለነበሩ በታሪካችን ነው ስንቆይ የከረም ነው። ብዙ ውጣ ውረድ ያለፈ ህዝብ ስለሆነ ይሄ ለሺ ዘመናት እየተባለ የሚገለጸው የራሱ ታሪክ አለ። ብዙ መጥፎ ነገር ብዙ በጎ ነገር ያለፈ ስለሆነ አንድነቱ ተጠብቋል። ግን የተሟላ መብቶች ተረጋግጧል ማለት ግን አይቻልም። ጥቅሞች ተረጋግጧል ማለት አይቻልም። በጭቆናም ሆኖ በችግርም ሆኖ አንድነቱን የተጠበቀ ነው። ያሁንስ ጭቆናው የፈታ ነው። የጎደለ ነገር ነው የሞላ ነው ያለነው በዚህ ስርዓት። የበለጠ አንድነቱን እንዲያጠናክር እንጂ ታሪኩን ለማጥፋት አይደለም። በታሪክ ላይ ነው ሌላ ታሪክ እየተገነባ ያለው። ስለዚህ የፌደራሊዝም የብሔራዊ ማንነት የምንለው መሰረቱ እሱ ስለሆነ አንድነትን የበለጠ ለማጠናከር የሚጠቅም አንዳንድ እንዳልናቸው የሚታዩ ችግሮችም ካሉ ምንጫቸው እሱ አይደለም። ብሔራዊ ማንነት ስለተከበረ አይደለም። ዝንባሌዎችም አሉ ብለናል። በጋራ የሚያደርጉን እሴቶችም መማር ደግሞ አለብን። የጎደለ ነገር አለ። የጋራ ታሪኮቻችን ያለፍናቸው ታሪኮች አሉ። የህዝብ ያለፈው ታሪክ አለ። ብዙ ውጣረድ ብዙ ውጣረድ አልፏል። ነጻነት ለምጠበቀ ከዚህ ጠላት ተፋልሙ ነው ይሄን አገር የተጠበቀው። የገለ ብሔር ተብሎ እየተበታተን አይደለም። ሲበታተን ያው ቀዳዳ ለጠላት የሰጠ የተጋለጠበት ሲተባበር ደግሞ አገሩን ጠብቆ ይሄደበት ብዙ የጋራ የሁላችን ታሪክ አለ። ይሄ የጋራ ነው። ቀደም ሲነሳ ነበር ታሪኮቻችን መማር አለብን። የጎደሉ ነገሮች አሉ። አንድነታችን የበለጠ ለማጠናከር እንጂ ብሔራዊ ማንነት አይደለም ችግሩ። እሱ የተለየ ተጽዕኖ ስለተሰጠው አይደለም። እሱ ማመረጋገጥ አለበት ነው ያለው። የጎደለ ነገር ነው የሞላው በዚህ ስርዓት። ይሄ የጥንካሬያችን ምንጭ ነው። ደጋግሞ እንደሚገለጸው በልዩነታችን የመጣ አንድነት ነው ያለው እንጂ የልዩነት አጥፍተን የብሔር ማንነት እንደምንም ብለን አቀዛቅዘን አንድነት የሚባል ነገር ለማመጣ አንችልም። የሚፈርስ ነው የሚሆነው አንድነቱ። ስለዚህ የጋራ እሴቶቻችን ግን በደንብ መማር አለብን ሁላችንም ያልነው። በዚህ መድረክ ኢህአዴግ ስብሰባም ሳይቀር ሁላችንም እንማር ነው ያልነው። ወጣቱም ብቻ አይደለም ሁላችንም እንማር። ያለፉ ታሪኮቻችን አሉ ህዝቦች። ይሄ የጎደለ ነገር ግን አለ ነው ያልነው። አንድነቱን የበለጠ ለማጠናከር የብሔራዊ ማንነት የመቀነስ ሳይሆን የጎደለው መሙላት አለበት። እሱ መጠናከር ነው ያለበት። የጎደለም ካለ
بزوم يقدر له علو في صوت تكامل سجل نبر بزوده الناس نعلن بملك ما استرد شكره تشالون بتكامل بزوده تشالون يلت تكامل بتكونه شكر نو مالتنا للا بتشت لا شكر منسي إنه مهنو لذي ل قتشت منسي هنو تن بملو لما كرف ترث ما رجال لبن يبلت تتأكر عند الناس دينورا بللا بقول جم يقرا أسيط تشاشن دمو ما هك لبن هو لاشن زيلا يقدر لنا قرال ميزانو يتزابا مثلو ميتايوم لزانو بيرام منو تو كزام ناد داكمن سوسلتة أنا كريمك أن سهون يقدر لشو بعملك هكذا يا عند بيتنا يسرني علنا يقرا بروجكت تقولون يهداسي بروجكت تقولوا بترى يملك ميجلدن يهداسي بروجكت تشاشن هولم بوثا تمساساي أردان إندي نوران هولم درشا يالون هولم بيتينيانو لذي يراسو أصوات أرمو مارا قلبت لذي أساس باشين رأي أشين أهون مخاكلين يقبي يالني من كساكسو يا عند كلين يولد كل لايدل نداغرنو ندهز بمن لو نمثلقو بزيه لاي بيه كلولو بيتشاتات روسي هون عقراك أفيهون إيه ثاوشنم يميهز تدقاق فو يمي المات بمسارة المات تساسرنال بمنقاد بإلتريك بمنام متناكرا قلبت يهي بلت تسسرو تشاشن عند النتاشن مت أميات تناكرا زيه قد دلتم النمنا يالتتك أما هزبم ندي تك أما رقال لبن سلزي عند النتاشن لما تناكر با إكونوميك زرفو ميسرو بسر أرسوال المهزن با قوي عم ناس ساسرو با يكلو تاترو عيد اللم إرقات لما تميمة أو با ياك كبابيوم ملما تيمشلو نيهال لما لقل يهي يسبشاليزيشن يمن لهم با ياك كبابيو يتلاقيه هلوم با عندك كابين ديم مرزيهون با ياك كبابيو يتلاقي مرتوش إنا بجبيام متسسر بتل جبيانو أجرشن بجبيام تسسر عندي قدرلو عندهم يملابت تدققفن بجبيام تسسرن بإقonomي تدق عمين تاچنم كفي من أرجبت عندنا تاچنن لما تناكر موسر ياللبت شو تج أمار إرمجاوش علونو إياني علن عند بهرام ما نطلعي يالون سرط سرطوالنا إنك أنس وايد اللهم ياشي قدرلو شوان أمالتن يبلت عندنا تاچن የሚያጠናክر ስራ መስራት ይችላል ያ ለአንድነት ብቻ ሳይሆን ለበለጠ ተጠቃሚነት ማለት የበለጠ ለማደግ እንድንችል ጠንካራ ከሆነ በሁሉም ለጠላትም ሳይሆን የሚያስፈራ አገር ነው የሚሆን ለምን ትልቁ ልበት አለ ትልቀ ማቅም አለ ማንንም የሚደፍረው አገር አይሆንም ማለት ሁለት ሶስት ያስበው ነው የሚመጣ ማለት ስለዚህ ለውጭም ጠላትም ሳይቀር ነው የአንድነታችን በጣም የሚያስፈልገው ዋናው ግን እንዳልነው ለራሳችን ተጠቃሚነት ለራሳችን እድገት ለማት የህዳሴ ጉዞ ለማፋጠን የግድ ይሄ በአንድነት ዙሪያ የጎደሉንን ካመለካከት ጀምሮ በኢኮኖሚ በመሰረተ ልማትም እና የባህል ልውጦች ይሄ ህዝብ ለህዝብ የተባለው የተጀመረው ተጠናክሮን መሄድ ያለበት በሙዚቃ በዘፈን ብቻ አይደለም የተለያዩ አካባቢዎች መስማት ያለብን ህዝብ ለህዝብ መገናኘት አለበት ምሁር ለምሁር መገናኘት አለበት ወጣት ለወጣት መገናኘት አለበት يبلت انت ما راك قلبن ما متساسر قلبن نجي وديا كل الاطر ايدل مغبات قلبن يا مفرسني قلبن انت اطر اطر ما نور يلبسنا استدرارو قرصنا واناو يزتو كن تسسرونا يا ملكنا يزتو ندالنا نو بوليتيكاونا ايكونوميا تسرو يي هيدن هيدن عندي ايكونومينا يي بوليتيكا ما برسب نفطر يالنو اسو نو واناو انتناچين يهن لما اتناكر نسرا يميل نو ብዙ ውይይት ተካሄደ። ብሔራዊ ማንነት እና ሀገራዊ አንድነትን አንድም ሁለትም ሆኖ ከሕገ መንግስታዊ ስርዓታችን ከፌደራል ስርዓታችን ጋር አስተሳስሮ መመልከት በጣም ተገቢ ነው። በሀገራችን ሁኔታ ከአመታት በፊት ኢትዮጵያ ውስጥ የነበረው ሁኔታና ቅራኔ ምን ደረጃ ላይ ደርሶ እንደነበረ ከዛ ለመውጣት የተሰራው ስራና የተገኘው ህገ መንግስታዊ ድል የተረጋገጠው የብሔር እኩልነት እና በዛ ላይ ተመስርተን የገነባነው ብዛህነት የአንድነት መሰረትና ትልቅ ውጤት ነው። ኢትዮጵያዊነት በጣም ትልቅ ሐሳብ ጥልቅ ሐሳብ ነው ብለናል። በብዛህነት ላይ በእኛ ሀገር ሁኔታ ኢትዮጵያዊነት ጥልቅ ሐሳብ ነቱን የበለጠ ለማጠናከር
በብዝሃነት ላይ የተመሰረተው አንድነት ለዚህ ጥልቅ ሐሳብ ጥልቅ መሰረት ነው። በብዝሃነት ላይ ብዝሃነትን እንደ ጌጥ አድርጎ ሁሉም ብሔር ብሔረሰቦች በአካባቢያቸው ጉዳይ በሚመለከታቸው በኩልነት ላይ ተመሰርተው የሚጫወቱት ሚና፣ በአገራዊ ጉዳይ ላይ ደግሞ በፌደራል ስርዓት ውስጥ የሚጫወቱት ሚና በግልጽ ተቀምጧል። ብዝሃነት በዚህ ሀገር ውስጥ ይህንን ህገ መንግስታዊ ዋስትና አግኝቶ በተግባር ባለፉት 2-10 ዓመታትና ከዛ በላይ የተጓዝንበት ጉዞና የተዘረጋው መሰረት ትልቅ ለአንድነታችንና ለኢትዮጵያዊነት ትልቅ መሰረት ነው ብሎ መነሳት ተገቢ ነው። የበለጠ ጥልቀት ይሰጠዋል። የበለጠ ዘለግ ያለ መሰረት ያረጋግጥልናል። በዚህ ላይ ተመስርተን በብዝሃነት እኩልነቱ ከተረጋገጠ፣ የብሔር ጥያቄ ህገ መንግስታዊ ምላሽ ካገኘ፣ ሁሉም አካባቢውን የሚመራበት የሚያስተዳድርበት በሀገራዊ ጉዳይ ላይ የሚጫወትበት ሊራመድ ሊጠቀም በእድገት ውስጥ ሊተውን የሚገባውን ሂደት በተመቻቸበት ሁኔታ በዚህ መሰረት ላይ ቆመን ጠንካራ አገራዊነት መሰረቱ ተጥሏል የበለጠ መስራትና ማጠናከር ይኖርብናል። የብሔር ማንነት ከዚህ አኳያ በመመለሱ የኛውን ጎርቷል ብለን ልንወስድ የምንችልበት በምንም መልኩ አይሆን። በኢትዮጵያ ሁኔታ እንደውም ጥልቀት ያስገኘዋል ነው። በዛ ላይ የተመሰረተው የሀገራዊ አንድነት ግንባታ ግን ከመጣንበት ጉዞ ከደረስንበት ደረጃ አኳያ የበለጠ ሊጠናከርና ሊፋጠን የሚገባው ነው። አንደኛ ቀደም ብለን ያልነው ከታሪክ አኳያ ካስተምሮ አኳያ አንዳንድ ጊዜ በየአካባቢው በተመለሰው ህገ መንግስታዊ ስርዓት በአካባቢ ላይ ያለን እኩልነት መሰረት አድርጎ ወደ አገራዊ አንድነት ሊያራምዱ የሚችሉ እድሎችን ከመጠቀም ይልቅ የተለያዩ መንጠላጠያዎቹን በማንሳት ሁልጊዜ ያንን ታሪክ በመድገምና ያንን ታሪክ ብቻ በመርገም አሁን 2-10 ዓመትና ከዛ በላይ እየተጓዝን የአዲሱ ፕሮጀክትና የአዲስ ኢትዮጵያዊነት ግንባታን ማፋጠንና ማጠናከር እየቻል እዛ አካባቢ ላይ የተሳሳቱ ዝንባሌዎችና አካሄዶች አሉ የበለጠ ሊጠናከሩና ወደ አገራዊ አንድነት ሊመጡ የሚገባቸው ይሄ አንድ መሰረታዊ ጉዳይ ነው። በሁለተኛ ደረጃ አሁንም በዚሁ በፌደራል ስርዓታችንና በህገ መንግስቱ ብሔራዊ መግባባት ፋይዳውና ምን መስራት እንዳለብን በግልጽ በዝርዝር ፖሊሲዎቻችን ተቀምጧል። የብሔራዊ መግባባት ጉዳይ ብሔራዊ መግባባት ከዳር እስከ ዳር ሁሉም በነቂስ እንኳን ሊላበሰውና ሊይዘው ባይችል አብዛኛው በአስተሳሰብ ደረጃ ሊይዘው የሚችለው ምንድነው የሚለው ነገር ነው። ከልማት በፌደራል ስርዓት ውስጥ ከምንገነባው የልማትና የኢኮኖሚ እንቅስቃሴ አንድ የፖለቲካና የኢኮኖሚ ማህበረሰብ እንዴት እንገንባ ተብሎ የተቀመጠ ጉዳይ አለ። በዛ ላይ የተዘረጋውን እድል የተነጠፈውን መሰረት ማፋጠንና መገንባት ይጠይቃል። በብሔራዊ መግባባት ዙሪያ ላይ ሊጫወቱ የሚገቡ ተቋማትን የበለጠ ያሳተፉ የበለጠ ግንባር ቀደም ሚና እንዲጫወቱ ካለፈው ታሪካችን አጉልተንና ለአሁኑ ትልቅ ሴቱን የሚሄደውን አኩሪ ይዘን የምንሄድበት የሚታረሙት እንዳይደገሙ ጠንክረን የምንሄድበት የሚያጋምዱንን ገመዶች የበለጠ ያጎለበትን እነዚህ አጋማሽ ሰበዞች ትልቅ ቦታ እያያዙ የሚሄዱበትን አስተምሮና እንቅስቃሴ ማድረግ ያስፈልጋል ማለት ነው። በዛ ደረጃ የመጣንበት የጣልነው መሰረትና ስኬት አለ። በቂ ስላልሆነ ግን እንዴት አድርገን የበለጠ ትኩረት ሰጥተን እንጓዝበትና ጥልቀት እናስገኘው የሚለው ነው እንጂ አንዱን ጥሎ አንዱን ይዞ ሊሄዱ አይችሉም። ሁለቱ ይመጋገባሉ። በጽኑ መሰረት ላይ እየተገነባ ጠንካራ አገራዊ አንድነት የበለጠ ሊጎለብት ይገባዋል፣ ይፋጠን የሚለው ትኩረት ነው የሚቀመጠው እንጂ ከዛ በመለስ በስጋትና በተለያየ መልክ የሚነሳው ለብሔር ተኮር ስራ ስለተሰራ የኛውን ግምት እንዳይሰጠው እያደረገ ነው የሚለው በመሰረቱ ከፋውንዴሽኑ አኳያ ሊስተካከል የሚገባው ነው ለማለት ነው። ከብሔራዊ ማንነት አኳያ እንግዲህ
ማንም የፈጠረው ወይም የሰጠው ጉዳይ አይደለም ይሄ ያንዳንዱ ሰው እኔ የዚህ ብሔር ተወላጅ መሆን አለብኝ ብሎ ወዶ መርጦ ፈቅዶ የተወለደበት ጉዳይ አይደለም ነገር ግን ማህበራዊ ግንኙነቱ በአንድ ብሔር ውስጥ ማንነቱ የሚገለጽበት የቡድን ስርዓቶች ተፈጥሯል ከዚህም ተነስቶ በቋንቋ በባህል በተለያዩ መንገዶች የሚገናኝ ሰው ብሔሩ ህብረተሰቡ በአንድነት የሚስተናገዱበት የራሱ ስርዓት በባህልም በታሪክም ስላለው ነው ስለዚህ ይሄ ያለውን በተፈጥሮ የተሰጠውን ነገር እንዳልነበረ እንዳልሆነ ተደርጎ ለመካድ የሚደረግ ጥረት ትክክል እንዳይደለ ይሄንን ደግሞ ህዝቦች ማንነታቸውን ለማረጋጋት ሲሉ የተለያዩ ትግሎች አድርገው የተጎናጸፉት ድል ነው ሌሎች ብሔሮች ጋራ ሆነው ደግሞ ክልልም ሊሆን ይችላል አገርም ሊሆን ይችላል አንድ ደግሞ የተለየ ፖለቲካ ማህበረሰብ ሲፈጥሩ ኢኮኖሚ ማህበረሰብ ሲፈጥሩ ከዚህ ተጠቃሚ መሆናቸውን አረጋግጦ ነው የሚፈጥሩት ማለት ነው በኢትዮጵያዊነት ጉዳይ ላይ በተመለከተ የኢትዮጵያ ብሔር ብሔረሰቦች ታሪካቸው ወደ ኋላ በሚታይበት ጊዜ መስተጋብራቸው ጠንካራ የነበረ በተለያዩ አጋጣሚዎች ዛሬ ሁላችንም እንድንኮራ የሚያደርጉ ኢትዮጵያዊ ማንነታችንም ላይ ከፍተኛ ስሜት የሚፈጥሩ በጋራ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሰሯቸው ታሪካዊ ገድሎች አሉ። ዛሬ እኔ አንድ የኢትዮጵያ መንግስት ጠቅላይ ሚኒስትር ሆኜ በተለያዩ ቦታዎች ላይ በሚሄድበት ጊዜ የአድዋ ድል እየተነሳ እናንተ እኮ የጥቁር ህዝቦች ነጻነት ተምሳሌት ናችሁ ኢትዮጵያውያን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ይሄን ሰርታችኋል ተብሎ ሲነገር የኢትዮጵያዊ ማንነቴ ምን ያክል እንደምኮራበት ያ ሁላችንም እናውቀው ነው ማለት ነው ስለዚህ ይሄ ማንነታችን ጠንካራ ኢትዮጵያዊ አንድነታችን ወደፊትም አንድ የጋራ እሴታችን ሆኖ የሚቀጥል ይሆናል ማለት ነው ይሄን ደምስሶ ለመሄድ የሚሞክር ማንኛውም አይነት ሁኔታ ትክክል እንዳይደለ አውቆ ይሄ የጋራ ግንኙነታችን እሴታችን እንዲጎለብት በዚህ ሂደት ውስጥ ደግሞ ግንኙነታችን የሻከሩባቸው ጉዳዮች ደግሞ እንዲስተካከሉ በሚያደርግ አንድነት እንዲመሰረት ነው ኢትዮጵያ ብሔር ብሔረሰቦችና ህዝቦች ቃል ኪዳን ጭምር ሲገቡ የገቡት ስለዚህ ብሔራዊ ማንነታቸው ለኢትዮጵያ አንድነታቸው ትልቅ መሰረትና ጠንካራ አንድነት የሚፈጥር መስተጋብራቸውንም የሚያጠናክር ነው የሚሆነው የሚለው ሊሰመርበት ይገባል እዚህ ላይ አንድ ነቀርሳ ሊሆን የሚችለው ዴሞክራሲያዊ ብሔርተኝነትን በመካድ አክራሪ ብሔርተኝነት ላይ ያተኮረ እንቅስቃሴ በሚኖርበት ጊዜ ይሄንን መስተጋብራችንን ስለሚያፈርሰው ኢትዮጵያዊ አንድነታችንን ያፈርሳል ስለዚህ ኢህአደግም በአጠቃላይ በአገራችንም ዴሞክራሲያዊ አንድነት ነው ዴሞክራሲያዊ ብሔርተኝነት ነው ለኛ ትልቁ ጠቃሚው ብሎ አስምሮ የወሰደበት ሁኔታ አለ ስለዚህ ምናልባት ይሄን ጥያቄ የሚያነሱ አካላት አክራሪ ብሔርተኝነት በሚነክስበት ጊዜ ኢትዮጵያዊ አንድነትን ልንድ ይችላል የሚለው ትክክል ነው የአክራሪ ብሔርተኝነትን መዋጋት አለብን ዴሞክራሲያዊ ብሔርተኝነታችንን ማጎልበት አለብን በመፈቃቀድና በጋራ አንድነት ተጠቃሚነት ላይ የተመሰረተ ኢትዮጵያዊነትን ማጎልበት አለብን ይሄ ኢትዮጵያዊነት ዛሬ የተፈጠረም ባይሆን ነገር ግን ሸካራ ግንኙነቶቹን ይያረምን ጠንካራውን ይያበለጸግን አንድነታችንን ማጠንከር አለብን ዛሬኮ ኢትዮጵያ በአፍሪካ ደረጃ ካሉ አገሮች ውስጥ በሁለተኛ ትልቋ የህዝብ ብዛት ያላት አገር ናት ተብሎ ብዙ ኢንቨስተሮች ወደ አገራችን ሊፈሱ የሚፈልጉበት ዋናው ምክንያት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጠንካራ አንድነት በመፍጠራቸው ነው ባይሆን ኖሮ እኛ ተከፋፍለን ትንንሽ ሀገሮች ብንሆን ይሄን አይነት እድል አናገኝም ስለዚህ የጋራ ተጠቃሚነታችንን ስለምናውቅ ነው ኢትዮጵያዊ አንድነታችን ጠንክሮ እንዲወጣ የምንፈልገው ኢትዮጵያዊ አንድነታችን የበለጠ በዓለም አቀፍ ውድድርም አሁን የዓለም ትስስር በጣም በጠነከረበት ግሎባላይዜሽኑ በጣም በበረታበት ሁኔታ ተበታትኖ ትንንሽ ሀገር ሆኖ የተጠቀመ ሀገር እንደሌለ አውቀን እኛ ኢትዮጵያዊ አንድነታችን መጠናከር አለበት ይሄ መሰረት ስላለው በዚህ መሰረት ላይ መገንባት አለብን ብለን የምንወስደው ከዚህ ተነስቶ ነው ትልቅ ገበያ ትልቅ አምራች ትልቅ ተወዳዳሪ ሆኖ በሚሆንበት ጊዜ
ከተበጣጠሰ ኃይል ይልቅ የበለጠ ተጠቃሚ እንሆናለን በሚል ታሳቢ ነውና የበፊቱስ ብቻ ሳይሆን የወደፊቱም ቢሆን አንድነታችን ተጠናክሮ መሄድ ስላለበት ለዚህ አንድነት የሚሆኑ የጋራ መግባባቶችን ይበልጥ መስራት ይገባናል የሚል አቅጣጫ ተቀምጧል። ለምሳሌ በትምህርት ስርዓታችን እንኳን ብናይ የትምህርት ስርዓታችን ይሄን ኢትዮጵያዊ አንድነታችን ልጆቻችን ጠንክሮ እንዲይዙ ሊያደርግ የሚችል መሆን አለበት። ሽማግሌዎችና አንዳንድ ሰዎች ሲናገሩ አሁን በትምህርት ስርዓታችን ውስጥ ልጆቻችንን سنቀርጽ ስለ ኢትዮጵያዊ አንድነታችንም ጭምር ስለ ትልቅነቷ ማለት ስለ ተወዳዳሪነቷ ስለ ህዝቧ ብዛት ስለ ታሪኮቿ የብዙ ብሔር ብሔረሰቦች ታሪክ ተሰብስቦ አንድ ጠንካራ በርካታ ታሪኮች ያሏት ሀገር እንድትሆን ያደርጋታል። ይሄንን ሁሉ መጋራት አለበት። ሰው በትምህርት ስርዓታችን ይሄንን የሚያጋራ ሁኔታ መፍጠር ይገባናል። ስለዚህ ጠንካራ በአለት ላይ የተመሰረተ ኢትዮጵያ አንድነታችንን ለመጎልበት የሚያስችል መሰረት ስለተጣለ በዚህ ላይ ስንገነባ ያሉ ጉድለቶቻችንን የበለጠ ማጠንከር ይገባናል የሚል ነው። ወደ ስራ አስፈጻሚው ስብሰባ ትንሽ መለስ እንበልና ስራ አስፈጻሚው በዘንድሮ በስብሰባው በተለይ ለተፈጠሩ ችግሮች በሙሉ በቡድን ደረጃ ኃላፊነት እንደሚወሰድ በመግለጫው አስተዋቋል። ይህ ሲባል ግን በግለሰብ ደረጃስ ኃላፊነት አይወሰድም ወይ? እዚሁ ላይ በማያያዝ የዘንድሮን ስራ አስፈጻሚው ስብሰባ በተለይ እንደ ኢህአዲግም እንደ ኢትዮጵያም ትልቅ የሞት የሽረት ጉዳይ ተደርጎ ተጠብቆ ነበርና ውሳኔዎቹም በዛ ደረጃ ተጠብቆ ነበርና እንዳጠቃላይ ሲታይ ከውሳኔም ማንጻር የተጓዛችሁበት ርቀት ምን ይመስል ነበር? ከዚሁ ጥያቄ ጋር በተያያዘ አንዳንድ ሰዎች በዚህ ስብሰባ አንድ ፓርቲ ያሸንፏል ይላሉ። ያሸነፈው ፓርቲ ማን ነው? ሌላው ከዚህ ከነባራ አመራሮች ጋር በተያያዘ ነባራ አመራሮች እንደገና በዚህ የሥራ አስፈጻሚ ስብሰባ ላይ ተሳትፈዋል ይባላልና ወይም ተሳትፏል በሚል መግለጫ ወጥቷልና በምን መርህና አሰራር ነው እንደገና ተመልሰው ነባራ አመራሮቹ በዚህ ስራ አስፈጻሚ ስብሰባ ላይ እንዲሳተፉ የተደረገው? አስተዋጽኦአቸውስ ምን ይመስል ነበር? እንደሚታወቀው ሁለት ነባራ አመራሮች የስራ መልቀቂያ ጥያቄ ካቀረቡ በኋላ ተመልሰዋል የሚል ሐሳብ ይነሳልና እነዚህ ነባራ አመራሮች ጥያቄ ያነሱበት ምክንያት ምንድን ነበር? አሁን የተመለሱበትን ምክንያትስ ምን ማለት ይችላል? በርግጥም በእኛ የስራ አስፈጻሚ ግምገማ ወቅት ከልብም የተመለከተነው ነገር ቢኖር እነዚህ የዘረዘርናቸው ችግሮች በሙሉ እንደ አካል እንደ ስራ አስፈጻሚ እኛ እየመራን የተፈጸሙ ናቸው። ስለዚህ እነዚህ የተፈጸሙ ጉዳዮች ከልብ ወደ ውስጥ ተቀብለን ኃላፊነት መውሰድ አለብን። ማንኛውም ተራማጅ አመራር እንደዚህ አይነት ነገሮች በሚፈጠሩበት ጊዜ በማያሻማ በማያወላዳ ሁኔታ የቡድንም የግልም ኃላፊነት መውሰድ የግድ ይላል የሚል ጽኑ እምነት ስላለን ነው ይሄ በመግለጫችን የተቀመጠው። ስለዚህ ስራ አስፈጻሚ እንደ ስራ አስፈጻሚ እንደ ቡድን እንደ አካል ነው የመራው። ጉድለቶች ካሉም በጊዜ እየቀረፈ መሄድ ያለበት ስራ አስፈጻሚ ነው። ስለዚህ በውስጡ ባሉ ችግሮች ምክንያት እነዚህን ጉድለቶች በፈጠነ ሁኔታ መፍታት ባለመቻሉ ምክንያት ስራ አስፈጻሚው አሁን የሙሉ ኃላፊነት መውሰድ የሚገባን ነው የሚል የተቀመጠ ነው። በዚህ ላይ ተመስርቶ የግል ተጠያቂነት የግል ኃላፊነትን መወሰድ እንዳለበት በአጽንኦት አስምረናል። ይሄ የሆነበት ዋናው ምክንያት እኛ ከዚህ ትልቅ የኢትዮጵያ ህዝብ በላይ አይደለንም። እኛ ኢትዮጵያ የምትባል ትልቅ አገር ከሷ በላይ አይደለንም። እኛ ይሄን ህዝብ ለማገልገል እዚህ ቦታ በታሪክ አጋጣሚ የመጣን ሰዎች ነን። ስለዚህ ህዝቡን እናከብር ከሆነ ለህዝቡ ታላቅነት እና ክብር የምንሰጥ ከሆነ ከዛ በላይ ያልሆን ሰዎች መሆናችንን ተረድተን የግል ኃላፊነትም ጭምር መውሰድ አለብን፣ ለዚህ ተጠያቂ መሆን አለብን የሚል የማያሻማ ሁኔታ አስቀምጠናል። ይሄን የምናደርግበት ዋናው ምክንያት ለማለት ብቻ አይደለም፣ ይሄ መሆንም አለበት ብለን ስለምናምን ነው። ስለዚህ ስራ አስፈጻሚው
የጋራ ተጠያቂነት ማስቀመጡ ብቻ ሳይሆን የጋራ ኃላፊነት መውሰዱ ብቻ ሳይሆን የግል ኃላፊነትንም የግል ተጠያቂነትንም በውስጡ አካቶ መሄድ አለበት ብለን እናምናለን። የኢህአደግ አደረጃጀት እንደምታውቁት በግንባር የተደራጀ ነው። ስለዚህ በስራ አስፈጻሚ ደረጃ ግለሰቦች በሰሩት ጥፋት ልክ የሚመዘንበት ስርዓት የለም። ይሄ የሚመዘንበት ስርዓት በየብሔራዊ ድርጅቱ ወርደን በመንሰራው ስራ በየብሔራዊ ድርጅታችንን ከዚህም ጠለቅ አድርገን ሁኔታዎችን መገምገም የሚገባን እንደሆነ፣ በአገራዊ አመራራችን ግን የጋራ ኃላፊነታችንን ወስደን መሄድ እንዳለብን አስቀምጠናል። ብሔራዊ ድርጅቶቻችን ጋር ሄደን የምንሰራው ስራ የግል ተጠያቂነታችንን እስከፈለገው ድረስ ሊያስኬድ ይገባል ብለን እናምናለን። ይሄን የምናደርግበት ዋናው ምክንያት ከግለሰብ በላይ አገር፣ ከግለሰብ በላይ ህዝብ የሚል ጽኑ አመለካከትና እምነት ስላለን ነው። በዚህ ላይ ተመስርቶ የኢህአደግ ምክር ቤትም እንደዚሁ የራሱን የጋራ ተቋም የሚመሰርት ዋናው ስራ አስፈጻሚን በሱ ስር ያለ እንደመሆኑ መጠን ይሄንንም ሊያደርገው ይችላል የሚል ታሳቢ አለን። ስለዚህ እያንዳንዱ ሰው በግለሰብ ደረጃ በሚመጣበት ጊዜ በሰራው ሚዛን ልክ ተቀምጦ የሚዛኑን ሂሳብ መውሰድ የሚገባው ይሆናል የሚል ጽኑ እምነት ነው ያለን። እዚህ ይሄ በውል ግልጽ ሊሆን ይገባል የሚል ነው። እኛ ይሄንን ግምገማ ስንጀምር ለተራዘመ ጊዜም በጥልቀት ይሄን ነገር ስናይ የመጀመሪያውና ዋናው ጉዳይ አገርን የማዳን የመጀመሪያውና ትልቁ ጉዳይ ህዝባችን ከዚህ ከተፈጠረው ሁኔታ ግዚያዊ ችግርም ቢሆን ከዚህ ችግር ፈጥኖ የሚወጣበትን ሁኔታ ማመቻቸት፣ ይሄ ከማናችንም በላይ ነው። ይሄ በጣም ሊሰመርበት የሚገባ ጉዳይ እንደሆነ ወስደናል ለማለት ነው። ከዚህ ጋር ተያይዘው አንዳንድ ወገኖች በዚህ ሂደት ውስጥ አንደኛው ወገን አሸንፏል ሌላኛው ወገን ተሸንፏል ወይም አንደኛው ወገን አሸንፎ ወጥቷል ሌላኛው ወገን ተደፍጥጦ ወጥቷል የሚሉ የተለያዩ ፕሮፓጋንዳዎች በዚህ ጊዜ ሊነዙ እንደሚችሉ እናምናለን። ለኛ ግን ትልቁ ነገር ኢህአደግ እንደ ኢህአደግ አሸንፎ ነው የወጣው። ብሔራዊ ድርጅቶች እንደ ብሔራዊ ድርጅት አሸንፎ ነው የወጡት። ስለዚህ ማንንም ተሸናፊ የለም፣ ማንንም አሸናፊ የለም፣ ሁላችንም አሸናፊዎች ነን የሚል ጽኑ እምነት አለን። ከመግለጫችንም ልትረዱ ትችላላችሁ። ኦህዴድም አሸናፊ ነው፣ ደኢህዴንም አሸናፊ ነው፣ ብአዴንም አሸናፊ ነው፣ ህወሓትም አሸናፊ ነው፣ ኢህአደግ እንደ ኢህአደግ አሸናፊ ነው፣ በአጠቃላይ የሀገራችን ህዝቦች አሸናፊ ናቸው። ስለዚህ እዚህ ላይ ተሸናፊና አሸናፊ የለንም። ይሄ የሚመጣው ለስልጣን የቋመጠ ሽኩቻ ውስጥ ያለ አካል ቢኖር ከዚህ ጋር ተያይዞ አሸናፊው ማን ነው ተሸናፊው ማን ነው ሊባል ይችላል። ይሄ የቡድን ፍላጎት አይደለም። ይሄ ድርጅት የመስዋዕትነት ድርጅት ነው። ይሄ ድርጅት የመንግስትን ስልጣን በመጠቀም አገራዊ ለውጥን ለማምጣት ታጥቆ ቆርጦ የተነሳ ድርጅት ነው። ሁሉም አባል ድርጅቶቹ ይሄን ለማድረግ በሚያስተዳድሩት መንግስትና ክልል ውስጥ ይሄ ነገር እንዲመጣ ለማድረግ ቆርጦ የተነሱ ድርጅቶች ናቸው። አሁን በድርጅቶቹ ወይም በኢህአደግ ደረጃም ያጋጠሙ ችግሮች ይሄንን ነገር በምንም ታምር ሊሸረሽሩ አይችሉም የሚል ጽኑ እምነት አለን። ትግላችን ይቀጥላል። ይሄ ድርጅት የብዙ ሚሊዮኖች አባላት ድርጅት ነው። ወደ 8.6 ሚሊዮን አባላት ያለን ድርጅት ነው። ከዚህ ውስጥ እጅግ ትልቁን የያዘው ኦህዴድ ቀጥሎ እንደዚሁ ያለ ያሉበት የድርጅት አባላት ያሉበት ተቋም ነው። ስለዚህ አባሎቻችን በሙሉ አሸንፈዋል፣ ካድሬዎቻችን በሙሉ አሸንፈዋል። ይሄን በማድረግም ደግሞ አገራዊ ለውጡን ለማስቀጠል የሚያስችል ሁኔታ ፈጥረናል። ስለዚህ በወሳኝ መልኩ እኛ የምናየው የተግባርና የተግባር አንድነትን ለመፍጠር የሚያስችል የአመለካከትና የአስተሳሰብ አንድነት ፈጥረናል። ስለዚህ ሁላችንም አሸናፊዎች ነን የሚል ጽኑ ድምዳሜ ነው ያለን። እዚህ ላይ እንግዲህ ከውጪ ለሚያይ ሰው መቼም በውስጥ ያለውን ነገር ለመግለጽ ሊከብድ ይችል ይሆናል እንጂ በዚህ ሂደት ውስጥ ሁላችንም እጅግ ደስተኞች ሆነን ወጥተናል። ወደ እውነተኛው የታጋይነት መንፈስ፣ ወደ እውነተኛው የህዝብ አገልጋይነት መንፈስ ስንመለስ ይሄ ጉዳይ ከቡድኖችና ከግለሰቦች ፍላጎትና ምኞት በላይ ነው። ስለዚህ እኛ ከዛ በላይ ስለምናይ አሁን ሁላችንም አሸናፊዎች ነን የሚል
እምነት አለኝ። እንግዲህ እዚህ ላይ በሁሉም አካባቢዎች ያሉ አክራሪ ብሔርተኛ ነን ባዮች የሚያቀነቅሉት ነገር ደግሞ እንዳለ እናውቃለን። ከዚያ አኳያ ለግጭትም ለተለያዩ ብጥብጥም ሲሰሩ የቆዩ አካላት አሉ። የተለያዩ ብሎገሮች አሉ። ከዚህ ተነስተው እገሌ ያሸንፈውቷል እገሌ ተሸንፈውቷል እያሉ የቤት ስራቸውና የሂሳብ ቁማር እና ስሌት የሚጫወቱ ኃይሎች አሉ። እነዚህ ለኛ ትርጉም የላቸው። እነዚህ ለኛ ብዙ ቦታ የምንሰጣቸው አይደሉም። እኛ ዋና ቦታ የምንሰጠው ህዝባችን ከዚህ አኳያ የሚፈልገው ሰላም፣ የሚፈልገው ዴሞክራሲ፣ የሚፈልገው ልማት፣ ፈጣን ልማት እንዲመጣለት ያንን ተግቶ መስራት ስለሚሆን ከዚህ አኳያ ብናይ ጥሩ ነው። የሁለቱ ነባር አመራሮቻችንም በዚህ ማቀፍ ውስጥ የሚወድቅ ነው። ሁላችንም ያየነው ከራሳችን በላይ ነው ብለን ያየነው። ሁለቱም ነባሩ አመራሮቻችንም በተመሳሳይ መንገድ ይሄ ጉዳይ ከራሳችን በላይ ነው ብለው ነው ያዩት። እነሱ ከዚህ ቀደም ሲያቀርቧቸው የነበሩ ለመልቀቂያ ብለው ምክንያት አድርጎ ሲያቀርቧቸው የነበሩ ነገሮች በሙሉ ውይይት ተካሂዶባቸዋል። ውይይት ተካሂዶባቸው ይሄ ጉዳይ አገር ከማዳን ጋራ አስተሳስረን ያየን ስለሆነ፣ ህዝብን ከችግር ከማውጣት ጋራ አስተሳስረን ያየን ከመሆናችን ጉዳይ ጋር ተያይዞ ከግለሰቦች ጉዳይ በላይ ነው። ስለዚህ ለምን ወደ ኋላ ተመለሱም ከተባለ የችግሩ ማካል ናቸው፣ የመፍቴው ማካል መሆን አለባቸው። ተነጥለው ለብቻቸው ሊቆሙ ስለማይችሉ ዋናው ጉዳይ በሂደቱ የተነሱ እነሱ ያነሷቸው በግለሰብ ደረጃ እያንዳንዳቸውም ያነሷቸው ጥያቄዎች በተመለከተ በእኛ ጉድለት ምክንያት በጋራ ጉድለት ምክንያት የተሸራረፉ ነገሮች እንዳሉ ገምግመናል። ስለዚህ ይሄ እስከ ተገመገመ ድረስና ሊስተካከል ይገባል ብለን እስከ ቆረጥን ድረስ እኛም የመፍትሄው አካል መሆን አለብን፣ የትግሉ አካል መሆን አለብን ብሎ መወሰናቸው ትክክል ነው። ዋናው ጉዳይ ቀደም እንዳልኩኝ አገርን የማዳን ህዝብን የማዳን ጉዳይ ስለሆነና ከግለሰብ በላይ ስለሆነ ይሄ ጉዳይ ይሄንንም ተቀብለው እነሱ እኛም ከታጋይነት ራሳችንን ማራቅ የሚገባን አይደለም፣ የመፍትሄው አካል ሆነን መፍትሄውን ለማምጣት በሚደረገው ትግል የበኩላችንን ድርሻ በሰፊው መጫወት አለብን ብለው በማመናቸው ምክንያት ነውና የውይይቱ ብስለት በራሱ ከግል ጥያቄ በላይ ስለሆነ በዚህ ምክንያት እነሱም ተመልሰን እዚህ ትግል ውስጥ እንገባለን ብለዋል። እኛም በግምገማው መንፈስ ባመጣነው የአመለካከት አንድነት በተፈጠረው ጓዳዊ መተሳሰብ እና አገርን ለመቀየር ቆርጦ በመነሳት ዙሪያ ካለን መስዋዕትነት ለመክፈል ካለን ውሳኔ ጋር አስተሳስረን በመናይበት ጊዜ የነሱ ውሳኔ ትክክል ነው የሚሆነው። በዚህ ወቅት አብሮ ታግሎ ችግሮችን ለመፍታት መቁረጥ የሚገባ እንደሆነ የጋራ መግባባት ተደርሷል። ነገር ግን አንድ ነገር ግልጽ መሆን ያለበት ያነሷቸው ጥያቄዎች እውነትም ትክክለኛ ጥያቄዎች ናቸው፣ ከብልሽቶች መሐከል ከምንላቸው ውስጥ የሚገቡ ናቸው። ስለዚህ ይሄን ደግሞ በመሸሽ አይደለም ወይ ደግሞ በመውጣት አይደለም ምንፈታው፣ ይሄንን በጋራ የመፍትሄው አካል ሆኖ በመታገል ነው የሚፈታው የሚል የጋራ ድምዳሜ ይዘራል። ስለዚህ በዚህ ደረጃ መታየት ያለበት ነው የሚሆነው። እርግጠኛ ነኝ ይሄንን ማድረግ እንችላለን። የነባር አመራሮች አስተዋጽኦ እና እንዴት ወደ እዚህ ውይይት ውስጥ እንደገቡ የተነሳው ጥያቄ በተመለከተ ይሄ ነገር ለዚህ ስብሰባ ተብሎ ነባር አመራሮች መግባት አለባቸው በሚል ውሳኔ አይደለም የገቡት። የገቡበት ዋናው ምክንያት እንደምታውቁት ከተሐድሶ ጊዜ ጀምሮ እስካሁን ያለን የስራ አስፈጻሚ ኮሚቴ አባላት የተተኩም አሁን በስራ ላይ ያሉም አንድ ላይ ሆነን የጥልቀት ተሐድሶ የ15 ዓመት ግምገማ አካሂደናል። ከዚህ ግምገማ ወዲህም የመተካካት ፖሊሲያችን የሚናገረው እንደዚህ አይነት አገራዊ ሁኔታዎች በሚኖሩበት ጊዜ ነባሮቹ ስራ አስፈጻሚዎችም አዲሶቹ ስራ አስፈጻሚዎችም አንድ ላይ በመሆን አገራዊ ጉዳዮችን የተመለከተ ግምገማዎች በማካሄድ የየድርሻቸውን ሁሉም መጫወት ስላለባቸው ይሄ ሂደት ተጎራርሶ የሚሄድ እንጂ በአንድ ወቅት ተቆርጦ ሊታይ የሚችል ጉዳይ ስላይደለ የበፊት የሚታወቁ ጉዳዮችንም ጭምር እያቀረቡ ወደ ኋላ ተመልሶም ጉዳዮችን እያዩ መፍትሄዎችንም ለማስቀመጥ
በነባር ሂደት ውስጥ ያሉ ጓዶቻችንም አብሮ በሚታገሉበት ጊዜ ውጤታማ የሆነ ስራ መስራት እንችላለን የሚል አስቀድሞ የተወሰደ ውሳኔ ስላለ በዚህ ውሳኔ መሰረት ነው ከኛ ጋር አብሮ ገብተው ሲታገሉ የቆዩትና ሂደቱ ያጭር ጊዜ ብቻ አይደለም ያየ ነው በተራዘመ ጊዜ ውስጥ ድርጅታችን ውስጥ እየተከማመረ የመጡ ችግሮችንም ጭምር መፍታት ይገባናል የሚል ቁርጠኝነት ያለን በመሆኑ ምክንያት ገብተው የራሳቸውን ሚና ተጫውቷል። ይሄ ደግሞ በጣም ትልቅ እርምጃ ወደፊት እንድንሄድ አግዞናል። ስለዚህ በአሰራራችንም መሰረት የኤክስ ኦፊሺዮ ወይም አስቀድመው የስራ አስፈጻሚ አባላት የነበሩ በመተካካት የወጡ አመራሮቻችንም አንድ ላይ በመሆን ይሄን ጉዳይ የማየት መመሪያዎች ማስተራሮች ያሉ በመሆኑ ወደፊትም ይሄ የሚቀጥል ጉዳይ በመሆኑ ምክንያት አስተዋጽኦአቸውን በሚገባ አበርክቷል የሚል እምነት ነው ያለን። ዋናው ግን የግምገማችን መንፈስ በጣም በጣም የተሻለ እና ጥሩ የሚባል ደረጃ ላይ ያደረሰን በእነዚህ መርሆች ምክንያት ነው የሚል ለመግለጽ ነው። የኢሃዲግ ከፍተኛ አመራሮች በተደጋጋሚ ስተቶችን እንደሰሩና ከዚህ ስተቶቻቸው እንደታረሙ ሲገልጹ ነበርና በተመሳሳይም አሁንም እየታየ ያለው እንደዛ አይነት ሂደት ነው የሚሉ አስተያየቶች ይሰነዘራሉ። ከዚህ አንጻር ዘንድሮ በተጨባጭ ምን የተለየ አካሄድና እርምጃ ነው የሚጠበቀው? ተደጋግሞ ይሄ ነገር በመባሉ ምክንያት የተለየ ለውጥ አያመጣም የሚል ታሳቢ ሊያዝ ይችላል ይሆናል። ነገር ግን በእኛ እምነት አንድ ተራማጅ ድርጅት ታጋይ ድርጅት በተለይም ለማታዊ መንግስታትን ታሪክ በመናይበት ጊዜ ሁላችሁም እንደምታውቁት የሆነ ጉዳይ የህልውና ጉዳይ በተለይም የአገራዊ ህልውና ጉዳይ የህዝብ ህልውና ጉዳይ በሚሆኑበት ጊዜ ተስፈንጥሮ በመውጣት ይሄን ነገር በማስተካከል ትልቅ እርምጃ ወደፊት እንደሚሄዱ ታሪክ ይነግራል። ስለዚህ የቀድሞ የተወሰኑ ሂደቶችን ብቻ በማመላከት አሁንም ነገርየው ተመሳሳይና ያው ሊሆን ይችላል የሚል አስተሳሰብ ቢያዝ ሊገርም አይችልም። ነገር ግን የአንድ ተራማጅ ድርጅቶች ባህሪ እንደዚሁም ደግሞ ለማታይ መንግስታት ባህሪ እንደሚታወቀው በአንድ የሆነ በሙሉ ነርቭ ሊያሰራ የሚችል አድርናሊን በሙሉ ረጭቶ ሊሰራ የሚችልበት ሁኔታ መኖሩን በተረጋገጠ ጊዜ ተራሮችን በመናድ ጭምር ለውጥ እንደሚያመጣ ይታወቃል። ይሄ እንግዲህ የሌሎች ተመክሮችን በማየት ብቻ አይደለም፣ ኢሃደግ በራሱ ብዙ ፈተናዎችን ያለፈ ድርጅት ነው። እንደዚህ አይነት ፈታኝ ወቅቶች በሚያጋጥሙበት ጊዜና በርግጥም አሁንም ከልብ ወደ ራስ አስጠግቶ ገምግሞ የችግሩን መፍትሄም አስቀምጦ ከሄደ ከዚህ ችግር ውስጥ ሊወጣ የሚችልበት እድል በጣም ሰፊ ነው። ስለዚህ ከራሳችንም ታሪክ ከሌሎች ተራማጅ ድርጅቶችም ሆነ ለማታዊ መንግስታት ታሪክ የምንረዳው ቁርጠኝነቱ ካለ ተራሮችን የመናድ ጭምር ኃላፊነት ሊሸከም የሚችል ድርጅትና ታጋዮች ያሉበት ነው። ስለዚህ በእኛ እምነት ያሁኑ ግምገማችን ወደ ውስጣችን በጥን በጥልቀት አስገብተን ለማየት ችለናል የሚል እምነት አለን። ተረባርበን ደግሞ ይሄ አንድ እርምጃ ወደፊት ይወስደናል ወይም የችግሩን አፈታት ግማሹን ያክል ይወስደናል። ነገር ግን በተግባር መታየት አለበት የሚል እኛም በጣም ትልቅ እምነት አለን። እንግዲህ ባጠረ ጊዜ ውስጥ በተግባር በማሳየት ነው ህዝቡን ማሳመን የሚቻለው። እዚህ በእኛም እምነት ይሄን ጉዳይ በተመለከተ ያሉትን የለየናቸውን ችግሮች የመፍትሄ አቅጣጫዎችን ማስቀምጠን ተረባርበን ሁኔታዎችን ለመቀየር እንደምንችል በተስማማነው ልክ በተግባርም ይሄን አንድነታችንን የበለጠ አጠናክረን በመሄድ ችግሩን መፍታት እንችላለን የሚል እምነት አለን። ገድቦን ይዞን የነበረውን ችግራችንን ለማራገፍ እድል አግኝተናል። ከዚህ በኋላ በዚህ በተራገፈ በቀለለ ሁኔታ ተራግፎና ተስተካክሎ በቀለለ ሰውነት ይሄንን ተሯርጠን ልንፈታ እንችላለን የሚል ትልቅ መግባባት የተፈጠረበት ነው። በእኔ እምነት ትልቁ መግባባት መፍጠራችን ነው። ከዚህ በፊት ወደፊት ያዛርገን ትንሽ ወደፊት እየሄድን ወደኋላ የሚመልሰን የነበሩ በርካታ አለመተማመኖች አለመጠራጠር የበዛባቸውን ሂደቶች ለመቅረፍ ችለናል የሚል እምነት ይዘናል። ይሄ እንግዲህ በመድረክ ሂደት ውስጥ የተደረገ ነው።
مدرك بتشاوم بكعيد اللهم بتجبار جن متعيت على بتجودينه تجباراتنا نبزيو من فس كفص من درس هنيتها وتشل لما كير إنشل على ديميل ملو منت على لما لتنو ما عندنا أبرزهم تانسود كزيو كاز بوسقات يمي متانو إيه هديك ككرب كزيو دي كم يتعي بتشجر فتاري نتوتو عندو وده مفتي أفلاكي نتامش إنت بكاتو بمن هل درجة أرجع تاني هون ويمل لسال مالت يتشالل كزيو قرتهيزو إيه يدرجة تشجر هقري تون لو تتكلاش إنت مجمر أقل توطال بميل مجمر يمين نسابتوني تعلنا يهننم تاسابي بارك ملكو من دنو متلوت يهزبون سقاط بتالي كمكرف أنزار كتشجرو من هل توتو هقرن مادان ميتشال بتوني تعلي من ملس يتشالل ودوالا ملس بيه قدم قالو ጥያቄ አንዳንድ ሐሳቦች ልጀምርና ወደዚህኛው መጣለሁ። በዚህ ግምገማ ወሳኝ እርምጃ ይወሰዳል ሲባል ምን ማለት ነው? እውነት ወሳኝ እርምጃ ነው ወይ? የሚለው ወሳኝ እርምጃ የሚለውን በራሱ ማየት ጥሩ ነው። በእኛ እምነት አሁን በስኬት ጉዞ ውስጥ ሆነን ግን ደሞ ያን የሚፈታተን ስጋት ላይ ወድቀናል ብለናል። ሁለቱም ገጽታዎች አሉ። ይሄንን የስጋት ደመና ይሄን ችግር ያ በትክክል የመለየት የዛን ባለቤት የማስቀመጥ የጋራ አመለካከት እና ሐሳብ ማያዝ ለተግባራ አንድነት መዘጋጀት ለችግሩ ባለቤት ቆጥሮ ማስቀመጥና በጋራ ተነሳሽነት ለመፍቴው መቆም በራሱ የመጀመሪያው ወሳኝ እርምጃ ነው። ይሄንን ካልታጠቁ የትኛውንም ውጤት ማስመዝገብ አይቻልም። ራሱ ግምገማው ስብሰባው ሲጀምር አገራችን በምን ሁኔታ ላይ ያለችው ድርጅታችን በምን ሁኔታ ላይ ያለው ነባራዊና ህልናዊ ሁኔታው ከዚህ አኳያ እና ከዚህ ለመውጣት የሚያስችለው ምንድነው የሚለውን አስቀምጠናል። ችግሮቹን በዝርዝር ነቅሶ በማውጣት ባለቤት ተቀምጧል። ይሄን እንደ ወሳኝ እርምጃ ወስደን ባለቤቱ ደግሞ ዋናው የላይኛው አማራር ሄድ ኳርተሩ ስራ አስፈጻሚ ኮሚቴው ራሱ እንደሆነ ለሌላ ጣቱን አልቀሰረም ለሌላ አላመላከተም። በስራ አስፈጻሚ ኮሚቴው ውስጥ እንኳን እንደየ ኃላፊነት ድርሻው በዛ ላይ የነበረው ሚና ሁሉም እዛ ያለ አመራር በግልጽ አስተማሪ በሆነ ሁኔታ እና በተቆርቋሪነት ይሄን በደል ይሄን አደጋ ይሄን ችግር ለችግሩ ድሜ መግዛት እና ለዚህ ሁኔታ መፈጠር ተጠያቂ ነኝ የሚለውን ነገር አስቀምጧል። ለዚህ ነው ስራ አስፈጻሚ ኮሚቴ ለዚህ ችግር ዋናው ባለቤት እኔ ነኝ የሚለው በዚህ ደረጃ ባለቤትነት ሲወሰድ አሰራርና ስርዓትን ጠብቆ ያኛው ደግሞ ከየብሔራዊ ድርጅቶች ጋር እየተሳሰረ ዝርዝር ግምገማዎች ሲካሄዱ የበለጠ ሁሉም በየድርሻው የሚወስደው ኃላፊነት እና የሚወስደው ተጠያቂነት የሚወስደው ትምህርት ይኖራል። እዚህ ላይ ትልቁ ቁም ነገር ምንድነው? ችግር ሲለይ ሲባል ከግለሰብ ጋር አጣብቆ አንድና አካል በመውጣት በመወረድ አይደለም። መጀመሪያ የሥርዓት ችግር መለየት ነው። ሀገር ለአደጋ የጋረጠው ያ ሰፊ ርብርብ ተደርጎ ተለይቷል። የሥርዓት ችግር ሲለይ ለሥርዓት ችግሩ መፈጠር ተዋናዩ የድርሻውን እንዲወስድ ማለት ነው። ሥራ አስፈጻሚው ያንን በግልጽ አስቀምጧል። በዚህ ላይ የተመሰረተ እንደ ቡድን ስራ አስፈጻሚ ኮሚቴው ቢወስድም መውሰድም ስላለበት እንደው በአጠቃላይ አነጋገር ብቻ የሚቀመጥ ሳይሆን በዝርዝር ደግሞ ቀደም ባልኩት አሰራሮች ሁሉም ትምርት የሚወስድበትና ያ ተጠያቂነት የሚቀመጥ ይሆናል የሚለው ነገር ግልጽ መሆን አለበት። ከዚህ ይሄ ወሳኝ እርምጃ ነው። የወሳኝ እርምጃው ማሳረጊያ በስርዓት ደረጃ የተለየውን ችግር የችግሩ ባለቤት እኔ ነኝ ብሎ እጅግ አስተማሪ በሆነ ሁኔታ ተቆርቁሮ እንደ ቡድን ችግሩን የተቀበለው አካል የለየውን ችግር ለመፍታት ያስተለኛል ባለው መንገድ ምንም ሳይወላዳ
ተጨባጭ መፍትሄና ተግባራዊ ውስጥ መግባት ነው። የተለያየ ምክንያት በመደርደር አይሆንም። መልስ ውሳኔ እና ተግባራዊ እንቅስቃሴ የሚጠበቀው ጉዳይ ይሄ ነው ማለት ነው። በዚህ ማዕቀፍ ከታየ ወሳኝ እርምጃው እስከ ውጤቱ ድረስ ተያይዞ ፍሰቱ መወሰድ አለበት። የመጀመሪያው ምዕራፍ ግን ለዛ ደረጃ የሚመጥን ራሱን ወደ ውስጡ የተመለከተ እርምጃ ስለሆነ በዛ ደረጃ ቢታይ ነው። ሁለተኛ አሸናፊ አንድ አካል አሸናፊ የሚለውም ላይ በሰፋ ብሎ ተብራርቷል። በእኔ እምነት በዚህ ጉዳይ ላይ ተሸናፊ የለም። ሁሉም ችግሮቹን ነቅሰው ባወጡበት፣ ሚናቸውን በለዩበት በዚህ ደረጃ ችግር ሲደርስ የኔ ሚና ምን ሲሆን ምን ሊሆን ሲገባው ምን አመልጦኛል የሚለውን አስተማሪ ነገር በማየት የየብሔራዊ ድርጅቶቹ አመራር የኢህአዴግ ስራ አስፈጻሚ እንዳካል የወሰደው ትምህርትና በችግሮቹ ላይ የፈጠረው ተግባቦትና መፍትሄውን ማስቀመጡ አንዱ የመጀመሪያው የአሸናፊነት እርምጃ ነው። አሸናፊነት በዚህ አይቆምም። የአሸናፊነት ደግሞ የሚረጋገጠው በዚህ አግባብ ተጨባጭ የሆኑ ውጤቶች ወደ በተፈጠረው ያስተሳሰብ አንድነት የተግባር ለተግባር አንድነቱ መሰረት ተጥሏል። በዛ መሰረት ላይ ተመስርቶ አፋጣኝ ለውጥ ምላሽ ህብረተሰቡ የሚጠብቀውን ንቅናቄ በተግባር በማረጋገጥ ነው። የአሸናፊነት በኢህአዴግ ደረጃ እንደ አካል አረጋግጦ ወጥቷል። ይሄ አሸናፊነት ወደ ብሔራዊ ድርጅቶች ዘለግ ብሎ እንዲወርድ ይጠበቃል። ብሔራዊ ድርጅቶቹም በዝርዝር ከዚህ በፊት በጀመሩት ላይ ተመስርተው አሁን ከቆምንበትና አሁን ከምናስቀምጠው አተያይ ጋር የተያዘ ብሔራዊ ድርጅቶቹን ሊለውጥና የበለጠ አቅም ሆኖ ሊያስገድ የሚችል ግምገማዎችን ማየት ይኖርባቸዋል። በዛ ደረጃ አይተው በብሔራዊ ደረጃና እንዳገር በሚያገናኛቸው መስተጋብር ቆጥረው ለይተው የሚያስቀምጡበት መፍትሄና ያሳሰብ አንድነት አንድ አሸናፊነት እርምጃ ይሆናል። ይሄ ተያይዞ ከላይ እስከታች እንደ ግንባርም እንደ ብሔራዊ ድርጅቶች የሚደረገው ንቅናቄ የተሟላውን አሸናፊነት ያረጋግጣል። በዚህ አታየ ነው የሚወሰደው። ከዚህ እላፊ የተለያዩ የሚባሉ ነገሮች ቁም ነገር አላቸው ተብሎ ሊወሰዱ የሚችሉ አይደሉም። በዛ ደረጃ እንዲታይ ለመጠቆም ነው። ሁለተኛው የተነሳው ጥያቄ ኢህአዴግ አሁን ከዚህ ምን ያህል ከችግሩ ሊወጣ ይችላል? ህዝቡ ብዙ ይጠብቃል ብሎ የተቀመጠዋል። እውነት ነው፣ ህዝቡ በዚህ ደረጃ ቢሰጋ ቢጠራጠር የሚገርም አይሆንም። የተጀመረ የለውጥ ጉዞ አለ። ድህነትና ኋላ ቀርነትን የመለወጥ፣ ጠንካራ ሀገር የመገንባት፣ ብልጽግናን የማረጋገጥ እጅግ በጣም የሚያጎመጅ ጊዜ ነው። ይህን የሚፈታተን አካሄድ ሁሉ ዋጋው ከባድ ነው። በስራው ፍጥነት መፍጠን በሚገባን ሁሉ አቀፍ ጉዞ ማረጋገጥ በሚገባን ያለው ጉድለት እንዳለ ሆኖ አሁን ደግሞ ከግጭት ጋር እየተያዙ ሰላምና ደህንነቱን የሚያደፈርሱ ስጋት ውስጥ የሚጥሉ ጉዳዮች ሲደማመሩበት ሌሎች ችግሮች ዜጋ ሲሆኑ የመልካም አስተዳደር ችግር እድሜ እየገዛ በዛ ደረጃ ሲመጣ እና ሌሎች ችግሮች ሲሳፈሩ ለምን አይጠረጥር? ኢህአዴግ እንዴት ነው ከዛ አኳያ ቢባል በዘረዘር ነው ችግር ልንጠረጥር አይገባም የሚለውን ነገር ቢጠረጥር አይገርምም። ከኢህአዴግ አኳያ ምንድን ነው ይህን ነገር ማየት ወሳኝ እርምጃ ከሚለው አኳያ ኢህአዴግ አንድ ትልቅ ጸጋ አለው። በየትግል ምዕራፉ እኔም ራሴ ከተቀላቀልኩበትና በአመራር ምዕራፍ ውስጥ ከተጓዝኳቸው ሂደቶች አኳያ ስገነዘቡ ኢህአዴግ አንድ ትልቅ ጸጋ አለው። ሁሌም ለአንድ ጉዳይ መጀመሪያ በውስጡ ራሱን ይፈልጋል። በውስጡ ያለውን ችግር ያንኳኳል። ያንን ደፍሮ ይመለከታል። የእሱን የቤት ስራ ከሰራ በኋላ ሌሎች ለዚህ መፍትሄ ሆነው እንዲቆሙ ሁኔታዎችን ያመቻቻል።
በኢህአዴግ ውስጥ ብቻ የሚሰፈር የሚሰራ የትም አያደርስም። መስተጋብሩ ወደ ህዝብና ወደ ለውጥ አቅሞች ይሸጋገራል። ኢህአዴግ ያጸጋው ራሱን ዋነኛ ተጠያቂና የችግር ባለቤት አድርጎ ማየቱ ያ ባህሪውና ያርሾ ያገመዱ እነዛ መርሆችና ሴቶቹን አለቀቀም። ኢህአዴግ እነዛ በተለያየ ችግር ጫና ደርሶባቸው እየተፋዘዙ ግን ደግሞ ቆም ብሎ ወደዚህ ግምገማና ወደዚህ ሁኔታ በመግባት እነዛን ጸጋዎቹን መሰረት አድርጎ ራሱን ጠይቆ ባለቤት ሆኖ መፍትሄዎቹን ይዞ ለሁሉም እንትን ተዘጋጅቷል ማለት ነው። በዚህ ደረጃ ከተመጣ ይሄንን ይዞ ወደ ተግባራዊ እንቅስቃሴ መግባት ነው። አንዱ በተለመደው አባባል ዋናው ከልብ ካለቀሱ እንባይገድም። ብዙ መስቀለኛ መንገዶችን እየፈታ የመጣ ድርጅት የተለያዩ ምራፎቹና ፈታኝ ሁኔታዎችን እየተፈተነ ያለፈ የመጣ ድርጅት አሁንም በዚህ ምራፍ ላይ ተፈትኗል። ለምን የሚለውን ነገር በችግር አፈታት ደረጃ አንዱ ደረጃ ላይ ደርሷል። አንድ ያንጸጋውን ተላብሶ ወደ መተማመንና ያሳሰብ አንድነት ደርሷል። በዚህ ደረጃ የመጣው እንደዋዝ አይደለም፣ ለሆነ ፍጆት አይደለም። አገርን አስቀድሞ በማየት ከራሱ በላይ ህዝብንና አገርን በማየት ነው። ይሄንን ወደ ተግባር መንዝሮ የህዝብ ርካታ ለማረጋገጥና ከዚህ ስጋት ለማውጣት ከልብ ካለቀሱም ባይገድም እንደሚባለው በግምገማ ላይ በተቆረቆረው ዘርዝሮ በለያቸው ችግሮች በዛ ላይ ተመስርቶ በተቀመጡ መፍትሄዎች ማዕቀፍ በፍጥነት ወደ ተግባር መግባት እና ምላሽ መስጠትን ይጠይቃል። ለዚህ ኢህአዴግ ምን ያህል ነው ዝግጁ ነው ወይ? በጣም ዝግጁ ነው። ተነሳሶታል። ከፍተኛ መነሳሳት በፈጠረው ጉዳት ከፍተኛ መቆርቆር እንዳካል እና እንደግለሰብ ወስዶ ቀጣይ የሚኖሩ መድረኮችን ተደማሪ አቅም አድርጎ ይሄን ሊለውጥ ይችላል። ይሄን ለመለወጥ የሁሉም አቅሞች የህብረተሰቡ ተሳትፎ፣ የህብረተሰቡ ጠያቂነት፣ የህብረተሰቡ ባለቤትነት በተለያዩ አደረጃጀቶች፣ የሃይማኖት ተቋማት፣ የሲቪል ማህበረሰብ፣ የምሁራን፣ ልዩ ልዩ የህብረተሰብ ክፍሎች ለመፍትሄው ምንገነባ የጋራ ሀገራችንን ስለሆነ የራሳቸውን ሚና እንዲወጡ በግልጽ በጥሪ ያስቀምጠዋል። ያንን ተመስርተን ልንለውጠው እንችላለን። ትክክለኛ መንገድ ላይ ነው ያለነው። ለዛም ኢህአዴግ ስቴቶቹንና መሮዎቹን ጠብቆ ሆን ያደርጋል ተዘጋጅቷል የሚለውን ለማንሳት ነው። የኛ መድረክ ህዝቡ በከፍተኛ ደረጃ የሚጠብቀው መድረክ ነው ተብሎ ይቀርባል። ወሳኝ እርምጃዎችም ይወስዳል ተብሎ ይጠበቅ ነበር የተባለው አለ። አንዳንድ ነገር ለማስቀመጥ ነው። አንዱ በአመዛዘናችን ላይ የሚታየው ጉዳይ ነው። ቀደም ሲገለጽ የነበረ በግለሰብ ተጠያቂነት ወሳኝ እርምጃ ተወስዷል ማለት አይቻልም። ዋናው ነገር ባለው ችግሮቻችን አገር ሊበትኑ የሚችሉ ችግሮች፣ ህዝብን ወደ ከፍተኛ ትርምስ ሊያስገቡ የሚችሉ ችግሮች መፍትሄ ተቀምጧል ወይ? ቀድሚያ ከሁሉም በላይ የሚታየው እሱ ነው። በሀገራችን እየታየ ያለው ችግር መጨረሻስ መፍትሄ አግኝቷል ወይ? መፍትሄ የሚያስገኝ መድረክ ነበር ወይ? አዎ፣ ከዚህ አንጻር ተነስተን ወሳኝ ነው። መጀመሪያም ስንገልጽ እንደነበረው ታሪካውን አድርገው ነው ያለው መድረክ። ከራሳችንም ተነስተን ችግሮቹ በጣም የከፉ ናቸው፣ እየተባባሱም የሄዱ ናቸው። ቶሎ ካላስተካከል ነው ወደ ትልቅ ጉዳት ያደርሰናል። ስለዚህ መቀየር አለበት። ችግሩ ሲጀመር ፖለቲካዊ ብለን እናስቀምጥ ነው፣ መፍትሄም ፖለቲካዊ ነው። ስለሆነም ፖለቲካዊ ግምገማው ቅድሚያ ይሰጠዋል። ከሁሉም በላይ ተወራርጦ ሰው አይደለም። ፖለቲካዊ መፍትሄ ካልተቀመጠ የፈለግከው ሰውን ብትቀይር መፍትሄ አታመጣም። ስለዚህ ዋናው ችግር መጀመሪያ
ተቆጥሮ ተለይቶ መቀመጥ ለዛ ደግሞ መፍቴ ማስቀመጥ ያስፈልጋል። ካልሆነን ተመልሰን ጭቃ ውስጥ ነው የምንገባው። ስለዚህ እንዳመዛዘንም በመሰረታዊ ችግሮች ላይ አንድ ችግሮችም አንዱ ሌላ ችግር ሊያነሳ ይችላል። አንዱ የግብጽ ነው ሊል ይችላል። አንዱ የትግራይ የበላይነት ነው ሊል ይችላል። በችግሮች መተማመን ያስፈልጋል። መፍትሄ ለማስቀመጥ መፍትሄም ዘላህ ልትሄድ አትችልም። እንደምናውቀው ያው ችግሮች ማስቀመጥ ራሱ ግማሽ መፍትሄ ይባላል። ችግሮች ራሳቸው በትክክል የማስቀመጥ ችግሮች መሆናቸው ብቻ አይደለም፣ በቀደም ተከተል በፈርጃቸው በትክክል ለምን በፈርጃቸው መፍትሄ ስለሚቀመጥላቸው ማለት ነው። ሰው ከዛ በኋላ ነው የሚመጣው። የደሙ እንዳልነው ያመራር ነው እንደ አካል የቡድን የተባለው ኃላፊነት በጣም ትልቅ ውሳኔ ነው። እንደ አካል ነው ችግር ያለው ነው ይያልን ያለን ግለሰብማ እዛ ውስጥ ነው ያለው። ስለዚህ ግለሰብም አለ የጋራም ኃላፊነት በተናጠልን ያው እንደተባለው ቀጣይ እንቅስቃሴዎች ስላሉ እዚህ በዚህ በስራ አስፈጻሚ ደረጃ የሚያልቅ ስላልሆነ ካልሆነ በስተቀር ተወስዷል ኃላፊነት ማለት ነው። ዋናው ነገር ተቀምጧል ማለት ነው። ወሳኝ ችግሮቻችንም በትክክል አስቀምጠናል ወጣ ገባ ስለነበረ። ስለዚህ መስመር ይዟል። ይሄ መስመር ከያዘስ ግማሽ መፍትሄ ነው። ሙሉ የሚሆነውስ በእያንዳንዱ ደግሞ መፍትሄ ማስቀመጥ አለብን። መጨረሻውስ ተግባር ላይ ነው የሚሆነው። ስለዚህ በዚህ መድረክ ማቀፍ በጣም ታሪካው ነበር። ልክ መጀመሪያው ታሪካው እናርገው እንዳልነው ታሪካው ነው የሆነው። እንደ ተለመደው እንዳይሆን ነበር ያልነው፣ እንደ ተለመደው አላረግነው። መሰረታው ለውጥ ሊያመጣ አይችል ስራ ነው የተሰራው። አሁን ከስብሰባ በኋላ ነው የተናገርን ያለው። ውጤት አግኝተንበታል ነው ይላል ያለው። ውጤቱ በአመራር ላይ የነበረው ችግሮች በመሰረት ፈተናል። አብሮ መስራት በተለያየ መልኩ የሚገለጹ ችግሮች ነበሩት። የላላ ግንኙነት ነበር እኮ ነው ያለው። ይሄ ተጠግኗል፣ ወደ መስመር ገብቷል ማለት ነው። ስለዚህ በአመራር ላይ የነበረው ትልቁ ችግር መፍትሄ አግኝቷል። በቀጣይ ትግል ደግሞ የበለጠ ይጠናከራል። በጣም ወሳኝ ነው ይሄ። በቅርቡ ሊሰሩ የሚችሉ የተባሉትም አሉ። ያው ከሰላም ማረጋጋት ጀምሮ ነው። አስተማማኝ ሰላም እንፍጠር ነው ያለው። የሰላም መደፍረስ ዛምዛም ስለሚታይ አስተማማኝ ሰላም መፍጠር አለብን። በቀጥታ የሚሰሩ ስራዎች ናቸው እነዚህ። የተፈናቀሉ ወገኖች አሉ። ቦታ ቦታቸው እናስይዛቸው። ፈጥነን ቦታ ቦታቸው ማስያዝ አለብን። የተለያዩ ህገወጥ ስራዎች አሉ። ተጠያቂነት እናስፍን። ስለዚህ ጎሎ የነበሩ እናሟላለን። ከዛስ ዋና ስራዎቻችን ደግሞ እንስራ። የልማት ስራዎቻችን፣ የመዋቅራዊ ለውጥ ስራዎቻችን በግብርናም በኢንዱስትሪ በዚህ ላይ ተጠምደን ጊዜያዊ ችግሮች ወቅታዊ ችግሮች መፍታት መሆን አይችልም። ዋናው የህዳሴ ጉዞን ማስቀጠል። ስለዚህ ያሉት ችግሮች ፈተን ወደ ዋናው የሚያስገባን አካሄድ ፈጥረናል ማለት ነው። መበታተኑ ነው አሁን እየተስተካከለ ያለው። አንድ ወጥ ሆኖ መሄድ በጣም ትልቅ መሰረታዊ የሆነ ውጤት ተጠያቂነት እንደተባለ ነው። በአካል ተወስዷል፣ በየደረጃው ደግሞ በቀጣይ መድረኮች እዚህ የሚያልቅ ስላልሆነ ካልሆነ በስተቀር የተጓደለ የለም። በዚህ መድረክ የተጓደለ የለም። በዚህ ቢወሰድ ከአሸናፊነት አንድ ነጥብ መጨመር የምፈልገው የአንድ ቡድን ብቻ አይደለም። ሶስት ፓርቲም አሸንፎ አንዱ ቢቀር ውድቀት ነው። እንደ ኢህአዴግ አንዱ ቢቀር ሶስቱ አሸናፊዎች ሆነው አንዱ ደክሞ ኦር ተሸናፊ ቢባል ውጤቱ ውድቀት ነው። የእኛ እድል የተያያዘ ነው። አብረን እንሄዳለን የምንጓዝ ከሆነ ወይ አብረን እንወድቃለን። አንድ ብቻማ ሊሆን አይችልም። እንዴት አድርጎ ውድቀት ነው የሚባለው? ሰው አሸናፊ ሊባል እኮ አይችልም። አራታችን እንደተገለጸው ነው። አራታችን ካልሆነ ውድቀት ተብሎ ነው መገምገምም ያለብን። ይሄ የተሰራው ስራ ውድቀት ነው፣ ያልተሳካ ስራ ነው። በመጓተት ልንጓዝ አንችልም። ተደጋግፈን ሁላችን ጠንካራ የጥሎ ማለፍ አይደለም። እዚህ የጥሎ ማለፍ ሩጫ ሌላ ነው። ጥሎ ሊሄድ ይችላል። ይሄ እዚህ ተደጋግፈው የሚሄድ ነው። እድላችን አንድ ስለሆነ
ስለዚህ በዚህ መድረክ የታየው ሂደቱ ራሱ ቀደም ሲገልጽ የነበረ ነው። ይህ ሁሉም የመሰለው የተናገረበት ነው። ሁሉም በድርጅትም በግልም የሚታየው ማስረጃ መረጃ እኮ ብለናል። ለዚህም ይበል የለም የጊዜ ገደብ የለም ብለናል። የመሰለው በአራቱም ማለት ነው ሁሉም ነፃ ሆኖ ነው የወጣው። ሁሉም ተምሮ ነው የወጣው። ለዚህም ነው ሁሉ አሸናፊ ይያልን ያለን። እንዲህ ያደግ በድምር ለመግለጽ አይደለም በተጨባጭ እንደዛ ነው። ብዙ ተምሮ ወጣ። ሁላችን ተምረን ወጣን። ለእያንዳንዳችን ወስደናል ነው ይያልን ያለን። ለእያንዳንዳችን የሚበጅ ነገር ወስደናል። የበለጠ ጠንካራ እንድንሆን ወደ መስመር እንድንገባ የሚያደርገን አሸናፊው አስተሳሰባችን ነው። በመሰረቱ የሐደግ ዋናው አስተሳሰብ መስመር ነው። ወደ መስመር ገባ ማለት ነው። ህዝባዊነት ነው። ህዝባችንን አገልግል ነው። መሸራረፍ ነበርን ያለው። ለግል ጥቅም ማሰብ ነበርን ያለው። ቡድንተኝነት መባደን ነበር ተሳስረዋል ያለው። ይሄ ነው ለመበጣጠስ ጥረት የተደረገ። ለዚህ ወደ ረድፍ ገብቷል። አሰላለፉ አስተካክሏል። በጣም ትልቅ ውጤት። ለዚህ ነው አሸንፈናል ይያልን ያለው ሁላችን። መስመር መስመር ነው ያሸነፈ። እሴቶቻችን ናቸው አሁን የመጡት። ተሸራርፎ የነበሩ ተዳክሞ የነበሩ ደብዛቸው ጠፍቶ የነበረ አሁን መጡ። መድመቅ ጀመሩ። ከችግር ፈችነትም የሚያዘው በዚህ ይሄ ነው። ወደዚህ ከተመጣ ያህዴግ ልምድም የተባለው ይሄ ነው። ብዙ ችግሮች ሊያጋጥሙት ይችላሉ። ልምዱ ምንድነው? መማር። ራሱ ከፈተሸ ይወጣል። ስለዚህ ጅምሩ ራሱ አማላካሽ ነው ማለት ነው። አሁን የጀመርነው ተግባር ያው ይቀጥላል። ብዙ መድረኮችም አሉ እንደተገለጸ። አጀማመሩስ ራስ መፈተሽ ነው። ሰበብ አስባብ የማምጣት አይደለም። እዚህ እያየን ያለን እኔ ነኝ። ለዚህ ከሆነ ተጠያቂነት ኃላፊነት ወስዳለሁ እያለ ያለ ችግሩ የኔ ነው። እግል ያደናቅፎኝ አላለም። ሌሎች እንቅፋት አልፈጠሩ ማለት አይደለም። የውጭም ሳይቀር ግን እነሱ አይደሉም፣ እኔ ነኝ። ዋናው ተጠያቂ እኔ ነኝ። እነሱንም ስርዓት ማስያዝ የነበረብኝ እኔ ስለሆንኩኝ፣ ግን ራሴ ደግሞ አበላሽቻለሁ። ያልመለስኩት ብዙ ነገር አለ። ስለዚህ ጅምሩ ይሄን ዝግጁነቱ ወስኗል ማለት ነው። የድርጅት የአመራር አሰላልፎ ሲያስተካክል ወደ ቦታው ነው እየገባ ያለው። ህዝቡን ነው የማገለግለው። በጣም ትልቅ ውሳኔ ነው። ችግሩን አብጠርጥሮ አይቶታል። ይቅርና በከፍተኛ አመራር ሆነ ያ ሁሉም ሊነጋገርበት የሚችል አጀንዳ ነው እናውቀዋለን። ስለዚህ ግፊትም አለ ማለት ነው። የችግር ወደ ከፋ ችግር ይሄዳል ያድጋል። እየተያለው ቀላል አይደለም። ስንት ሰው እኮ ነው የሞተው? ስንት ሰው እኮ ነው የተፈናቀለው? በእኛ አመራር ከዚህ የማይማር ምን ይባላል? ስለዚህ ሁኔታው ራሱ በጣም ከባድ ነው። በዚህ ዘመን ይሄ መታየቱ ራሱ ስለዚህ ሁኔታውን ቀላል አድርገን አንወስድ። በጣም ከባድ ነው። መወሰን ያስፈልጋል ማለት ነው። መድረኩ መወሰን ያስፈልጋል። ኃላፊነት መውሰድ የግድ ነው። ስለፈለክ ብቻ አይደለም፣ ሁኔታው ማስገዳጅ ነው። ልምዱን ግን ይጠቅመዋል። እንደተገለጸው መስመሩ ይጠቅመዋል፣ ህዝባዊነቱ ይጠቅመዋል። አቅም አለው። ይሄ ነው አሁን እየታደሰ ያለው። ራሳችንን እንታደስ ያለው ለዚህ ከሆነ በጥልቀት መታደስ ማለት ይሄ መታደስ ነው። ወደ ቦታችን እንግባ። ይሄ ግን እንደተገለጸው ብቻችን ስራ አለ ማለት ግን አይደለም። በድርጅትም ብዙ ስራ አለን፣ ከህዝብ ጋርም ብዙም ስራ አለን። ቀጣይ ስራዎች አሉ። ግን እየሰራን እንታደሳለን፣ እየታደስ እንሰራለን እያል ለዚህ ይሄ ብዙ መማማል የሚያስፈልገው አይደለም ማለት ነው። ለውጡ ራሱ መጥቷል። አሁን በመድረኩ ኢህአዴግ አሳይቷል። ያለፈው ይሄን መድረክ ማየት ራሱ በቂ ነው። ለለውጥ ምን ያህል ዝግጁ አድርገዋል? ከባለፈው የተሻለ ራሱን ምን ያህል ኃላፊነት ወስዷል? ተጠያቂ አድርጓል?
የተለየ ነው ይሄ ነው ወደ ኋላ ተመለሰን ወደ ታድሶ ምናምን እንደሄድ እንችላለን ከ18 ዓመት የተለየ መድረክ ራሱ ይሄ አዲስ ምዕራፍ አዲስ ታሪክ ነው ግን እንዳሉ በዚህ መድረክ ብቻ ግን ልንቋጫው አንችልም ቀጣይ ይሄ ጅምር መጠናከር አለበት በራሳችንም ከህዝባችን ጋር ሆነን ከሌላው ጋር ሆነን አጀማምሮ ግን ለሚባለው ችግር ለመፍታት ምቹ ሁኔታ ጥሩ መነሳሳት እና ቁጭትም ያለበት እንደሆነ መገንዘብ ግን ተገቢ ይመስለኛል። እንግዲህ ይሄ ስራ አስፈጻሚ የገዢው ፓርቲ ፖለቲካ በመምራቱም እንደገናም የመንግስትንም ስራ በመምራቱም ትልቅ ኃላፊነት ያለበት አካል እንደመሆኑ መጠን ለዚህ ሁሉ ችግር ባለቤቱ እኔ ነኝ ብሎ ሲል እነኚህ ነገሮች ከግምት በማስገባት ነው። ስለዚህ ፖለቲካሊ አካውንተብል ነው። የፖለቲካ ተጠያቂነት አለው። ቀጣይ ደግሞ ያንዳንዱ ሲታይ በግል ደግሞ ኃላፊነቶች አሉ ሁላችንም በኃላፊነታችን ልክና በዛ ውስጥ ደግሞ በጥፋታችን ልክ ምን ተጠየቅበት አግባብ ይኖራል። ስለዚህ ይሄ በዚህ ደረጃ መታየት አለበት ብዬ ነው ማስበው። ያሸነፈው በዚህ ግምገማ ያሸነፈው ፓርቲ ማን ነው የሚለው ቀደም ሲልም ወደዚህ ግምገማ ስንገባ ለውድድር አልነበረም። አንዱ ሻምፒዮና ለማድረግ አንዱም ሻምፒዮና ሆኜ ወጣው ብሎ ቢልም የሚሸለም ሜዳሊያም አይኖርም። ነገር ግን በግልጽ መታወቅ ያለበት ወደዚህ ግምገማ ስንገባ ሁላችንም የገባንበት የተለየ ስሜት አለ። የቆምንለት የታገንለት ህዝብ አለ። እየለፋንም እየሰራንም እየወደቅንም እየተነሳንም ብዙ ችግር ውስጥ ገብተናል። ብዙ ችግር ውስጥ ወድቀናል። አው አገሪቷ ቀውስ ውስጥ ነው ያለችው። እነኚህ ስሜቶች በተለይ ደግሞ አገርን ህዝብን እንደምንመራ ኃላፊዎች ኃላፊነት እንደሚሰማ አመራር ሆነን ወደዚህ ግምገማ ስንገባ በዚህ ሙሉ ስሜት ነው የገባነው። ለጨዋታ ብለን የገባን ግምገማ አልነበረም። እኔ አንዳንዴ ሳስበው የማይደበቀውን ነገርም አንዳንዴ እንደብቃለን እንጂ የነበርንበት የግምገማን ሂደት ላይቭ አርገን ለህዝቡ በለቀቅን ኖሮ ላለሁ ስሜቱን መቋሰሉን የችግሩን ጥልቀትን በምን ደረጃ ያንዳንዳችን እንዳየን ቢያይ አይቶ ፍርዱ መስጠት ይችላል ብዬ አስባለሁ። ስንቋሰል የከረብ ነው 10 ምናምን ቀን ብዙ ነው ስንቋሰል የከረም ነው። አንዱን ለማጀገንና አንዱን ሎሌ ለማድረግ አይደለም። በየዕለቱ በእጃችን ላይ እየፈሰሰ ያለ ደም አለ። በየዕለቱ እየሞተ ያለ እየጠፋ ያለ ህይወት አለ። በሺዎች የሚቆጠር ዜጋ ከህፃን እስከ አዛውንት ከቀዩ ከኑሮ ተፈናቅሎ ሜዳ ላይ ወድቆ እንዲህ አይነት ጫዋታ ምን ይጫወትበት ሁኔታም አይደለም። ያገሪቷ ያለንበት ሁኔታ ቀውስ ውስጥ ነው ያለችው ሀገሪቷ። ወደዚህ ግምገማ ስንገባ የግለሰብ ክብር ስልጣን የማንም ስልጣን ገደል ይግባ ከአገር በላይ አይደለም። ከማናችንም ስልጣናችን ክብራችን ከአገር በታች ነው። በዛ ደረጃ ነው የምናየው በሚል ነው በዚህ ሂሳብ በዚህ ስሜት ነው ወደዚህ ግምገማ ገብተን ያየ ነው አገራችንን እናድ መሬት ላይ ያለው በአገሪቷ ላይ ያለው ሁኔታ እንዴ አይነት ጫዋታ ለመጫወት የሚጋብዝ ቢሆን በተጫወትን ግን አይደለም ያለው ሁኔታ አደገኛ ሁኔታ ነው ያለው። ሁለት ምርጫ ነው ወይ መፍረስ ወይ መዳን። በዚህ መስቀለኛ መንገድ ላይ ቆመን እንዴ አይነት ነገር አሸናፊንና ተሸናፊን የምናማርጥበት ወቅትና ሁኔታ ውስጥ አይደለንም ያለነው። ያለውን ሁኔታ በግልጽ ተነጋግረን የሚነቀፉ በግልጽ ተነቅፎ የሚስተካከለው በግልጽ እንዲስተካከል ማድረግ ስለሆነ በዚህ ረገድ የሚገባንን አድርገናል ብለን ነው።
እምናስቡ ማናችንም ሳንሸማቀቅ ማድረግ ያለብንን እንደ ኦህዴድ በዚህ ውስጥ ማድረግ የሚገባውን ትግል ሁሉ በቁርጠኝነት በተለየ መልኩ አድርጓል በየየ ነው ማስቡ ከራስ ጀምሮ ደህደን ማድረግ የሚገባውን ትግል አድርጓል በየየ ነው ማስቡ በአድን ማድረግ የሚገባውን ትግል አድርጓል ህወሓትም እንደዚህ መነጋገር በሚገባን ልክ ተነጋግረናል ይሄ አንድ ጉዳይ ነው ቀጥለን ደግሞ መስራት አለብን በተግባር ለህዝቡ ማሳየት አለብን ይሄን ማድረጋችንን ያየነው እኛ ነን እንጂ ህዝቡ አላየም ህዝቡ የሚያየው በተግባራችን ነው በውጤታችን ነው ነገር ማሳየት አለብን ስለዚህ ያንዱን የማንገስ እና አንዱን የመጣል ጉዳይ አይደለም ለዚህ የሚፈቅድ ግውኔታ ውስጥ አይደለንም ያለነው የሚለውን ነው በርግጥ የተሸነፈው አካላት ግን አሉ የተሸነፈው አሉ መድረካችን ላይ ቢሆንም እነት አሸንፈዋል ብዬ ነው ማስበው ውሸት ተሸንፈዋል ቡድንን ኔትወርክን ያደረጁ ስራቸውን ያሰፉ ስልጣናቸው መደላደል አድርገው ለራሳቸው ያገር ጉዳይ ሳይሆን ለራሳቸው ጥቅም ብለው ቡድንን ፈጥረው የሚተጋውን የሚለፋውን እየገፉ ከዚህ የበለጠ ለመጠንከር የፈለጉ አካላት እና ቡድኖች በግልጽም በዚህ መድረክ ላይ ተሸንፈዋል ቀጣይም ደግሞ በእየታየም እንዲያነት እንትኖች ታይቶ መፈታት ያለባቸው ጉዳዮች ናቸው እንግዲህ ኢህአዴግ መፍትሄ ሊያመጣ ይችላል ወይ የሚለው በቅድሚያ ኢህአዴግ የሚመለክበት አምላክ አይደለም ሲሰራ ውጤት ለውጥ ሲያመጣ የሚወደስ ፓርቲ ነው ሲያጠፋ ደግሞ የሚወቀስ ፓርቲ ነው ለውጥ ካመጣ ይቀጥላል ህዝቡ ያመሰግናል ያወድሰዋል ለውጥ ካላመጣ ግን በህዝቡ ጫና ላይ ቁጭ ብሎ ሊኖር አይችልም ይሄ ግልጽ ነው ለሁላችንም ግልጽ መሆን ያለበት ነው እስከሰራንና ለውጥ እስካመጣን ድረስ ነው መቀጠልም እንችልው እድሜ ልኩን ህዝቡ ተሸክሞ ሊኖር አይችልም ይሄ ለኛም ግልጽ ነው ነገር ግን ኢህአዴግ ለውጥ ሊያመጣ ይችላል ወይ የሚሉ ለውጥ ሊያመጣ ይችላል ለዚህ መነሻ ሊሆነን የሚችለው ያልተፈተነ ፓርቲ አይደለም ኢህአዴግ ሲሰራ ለውጥ ማምጣት እንደሚችል በዚህ ባሳለፋቸው 20 ምናምን አመታት አስመስክሯል ማምጣት እንደሚችል ለውጥ ማምጣት ሲበላሽም በሚገባ በደንብ መበላሸት እንደሚችል ማሳይቷል ከብልሽቱም ወጥቶ ድኖ ደግሞ ለውጥ ማምጣት እንደሚችልም አንድ ጊዜ አይደለም ሁለት ሶስት ጊዜ አሳይቷል ስለዚህ ካሳለፍናቸው ግምገማዎች የተለየ ግምገማ ነው የተለየ ግምገማ ብቻ ሳይሆን ብዙ እድሎችን አገኝተናል ይህ ምናልባትም የመጨረሻ እድል ህዝቡ ሊሰጠን የሚችል የመጨረሻ እድል ለመዳንም ለመጥፋትም ስለሆነ በዚህ ደረጃ አውቀን መዳን አለብን መዳን ማለት ከውስጥ ድነን ለውጥ ማምጣት አለብን ነው በዚህ ደረጃ ነው ያደግ እየተዘጋጀ ያለው እንግዲህ ለውጥን ለማምጣት አንደኛ ያደግ ቁርጠኛ ነኝ እስካሁን ድረስ ቤተክርስቲያንና መስጊድ ሄደን ባንማማልም አልተማማልንም በርግጥ በችግሩ ላይ ተግባብተናል መፍቴ ሊሆኑ ይችላሉ ካጭር ጊዜ ከረጅም ጊዜ ተባሉትን አስቀምጠናል ወደ ስራ ገብተን ህዝቡን ይዘን ለውጥ ማምጣት አለብን ነው ይሄ ለውጥ ሲመጣ ያደግ ብቻውን ሊያመጣ አይችልም የህዝቡም ድርሻ እጅግ በጣም ወሳኝ ነው የተለያዩ የህብረተሰብ ክፍሎች ድርሻም እጅግ በጣም አስፈላጊ ነው ወሳኝ ነው በዚህ ረገድ ስናይ እድሎችም አሉ ምርጥ ህዝብ አለ አንዴ ብቻ አይደለም ደጋግሞ እድል የሚሰጥ ህዝብ አለ ምህረት የሚሰጥ ይቅርታ የሚያደርግ ህዝብ አለ ይሄ ትልቅ እድል ነው ለለውጡ ተዘጋጅተን ህዝቡ ሞቢላይዝ አድርገን ወደ ለውጥ ጎዳና ውስጥ ለማሰለፍ ትልቅ እድል ነው ያ ብቻ አይደለም እድልን የሚሰጥ ህዝብ ብቻም አይደለም ለውጥ የሚፈልግ ለለውጥ የተዘጋጀ ህዝብ ነው የኛ ህዝብ ስለዚህ ከህዝቡ ጋር ሆነን ተስተካክሉ ያለ ነው ህዝቡ
ታስተካከሉ ችግራችሁን ፍቱና በአግባቡ ምሩን ሲል ነው የከረመው። ትልቅ እድል ነው ይሄ። መስተካከል ነው ያለብን ህዝቡ በሚለን ደረጃ። ይሄንን በማድረግ ህዝቡን ይዘን ለውጥ ማምጣት። ለውጡን ስናመጣ ግን መታወቅ ያለበት ለውጥ ባንድ ጀምበር አይመጣ፣ ሂደት ነው። ዋስትናችን ግን ትግሉ ነው። አሁን ከመማማሉም በላይ ትግሉ ነው። በውስጥ ያቀጣጠልነውን ትግል ህዝቡም የትግሉ አካል ሆኖ ይህ እንዳይቀለበስ ማድረግ ነው። ትግሉ ህዝቡ በኢህአዴግ ላይ በመንግስት ላይ በጎ ተጽዕኖ በማሳረፍ የተጀመረው ትግል እንዲቀጣጠል ማድረግ ነው። ይሄ ነው ትልቁ ዋስትናው ለውጥን ለማምጣት እና ይሄንን በማድረግ በእርግጠኝነት ለውጥ እናመጣለን ብለን ነው የምናስበው። በዚህ አጋጣሚ ችግር ላይ ነው ያለነው። ይሄንን ችግር በመፍታት ውስጥ ሁላችንም ልንተባበር ይገባል። ህዝቡም መንግስትም ተባብሮ መስራት ከምንም በላይ ዛሬ አሁን የለውጥ ጉዳይ የእድገት ጉዳይ አይደለም፣ የልማት ጉዳይ አይደለም፣ ሀገርን የማዳን ጉዳይ ነው። ዛሬ ትልቁ ከፊታችን የተጋረጠብን አደጋ ሀገርን የማዳን ጉዳይ ነው። ሀገርን ተባብረን ማዳን በጣም አስፈላጊ ነው፣ የሁላችንም ግዴታ ነው። ጉዳቱ የጋራችን ስለሆነ ስለዚህ በስሜት የሚደረጉ ነገሮች ውጤታቸው መልካም አይሆኑም፣ ጥሩ አይሆኑም። ሁሉ ነገር በምክክርና በንግግር ሲሆን ነው ውጤቱ ያማረ የሚሆነው። የሀገራችንንም የቅርብ ጊዜ ታሪክም መለስ ብለን ማየቱ በጣም አስፈላጊ ነው። በኢህአፓ ዘመን ስንት ጭንቅላት ጠፍቷል እዚህ ሀገር ውስጥ። አንድ ትውልድ ሙሉ ትውልድ ብቻ ሳይሆን የተሻለ ትውልድ ጠፍቷል፣ በከንቱ ወድሟል፣ ፋይዳ ያሌለው። ያ ጥቁር ጠባሳ በሀገራችን እንዲደገም አንፈልግም። ለመግባባትም ሆነ ለመለያየት በንግግርና በምክክር ብቻ ነው መሆን ያለበት። በጉልበትና በጉልበት የሚሆን ነገር አያምርም። በታሪካችንም ያየነው ነው። ውጤቱንም ኪሳራውንም ጉዳቱንም አይተነዋል። ያ ታሪክ መደገም የለበትም እዚህ ሀገር ላይ። ሁሉን ነገር ለመውደድም ለመጥላትም ለመቀበልም ለመቃወምም በንግግርና በንግግር በመተቻቸት በመወያየት ዲቤት በማድረግ መሆን መቻል አለበት። ለዚህም ነው ወደዛ እንዳንመለስም ነው ዴሞክራሲውን እናስፋ። ሰው የሚናገርበት የሚደመጥበት ሀሳቡን የሚያንሸራሽርበት እናስፋ ብለን የምንለውና አገራችንን ለማዳን ሁላችንም በትዕግስትና ኃላፊነት በተሞላበት መንፈስ መስራቱ የሁላችንም ኃላፊነት እንደሆነ በዚህ አጋጣሚ ለመግለጽ ነው። ጥያቄዎቻችንን እንግዲህ ጨርሰናል። በመጨረሻ ግን የኢህአዴግ ሊቀመንበር አቶ ኃይለማርያም ደሳለኝ በዋናነት ተዋንያን ለሆኑ አካላትና ለመላው የኢትዮጵያ ሕዝብ በሂደቱ ሊኖረው በሚገባው አስተዋጽኦ ላይ ያሉትን መልእክት ቢያስተላልፉ። እንግዲህ የዚህ አራታችንም የኢህአዴግ ከፍተኛ አመራሮች የብሔራዊ ድርጅቱ ሊቃነ መናብርትም አንድ ላይ ሆነን ለሀገራችን ህዝቦች ይሄን ቃለ መጠይቅ ስናደርግ ዋናው አላማችን በመግለጫችንም ላይ እንደገለጽነው ከልብ የሀገራችንን ህዝቦች ይቅርታ በጠየቅነው መሰረት በስራ እና በተግባር ለማካካስ የተዘጋጀን መሆናችንን ለመግለጽ ነው። አሁንም በድጋሚ እኛ ስራ አስፈጻሚውን ወክለን እዚህ የተገኘን አመራሮች ህዝባችንን ከፍተኛ እና ከልብ የሆነ የከበረ ይቅርታ እንጠይቃለን። ይቅርታውን ደግሞ በተግባር ለማሳየት የቆረጥን መሆናችንን ደግሞ እንገልጻለን። ዋናው ጉዳይ እኛ በውስጣችን ያካሄድነው ይሄ ግምገማ እና የፈጠርነው ትልቅ መግባባት እና የአመለካከትና የአሳሰብ አንድነት የተግባር አንድነት መነሻ ይሆናል ብለን በሙሉ ልባችን እንተማመናለን። ይሄን ይዘን በፍጥነት ሊፈቱ የሚገቡ ህዝባችን የተጎሳቀለባቸው
በተለይም ደግሞ ግጭቶች በተከሰቱባቸው አካባቢዎች ላይ ያጋጠሙንን ችግሮች ቶሎ ለመፍታት ከወዲሁም ስራ ጀምረናል። የተፈናቀሉ ወገኖቻችንን ፈጥነን ለማቋቋም የሚያስችል ስራ አሁን የጀመርነው አለ። ይሄንን ወደታች ወርደንም እኛ እንዳመራርም ከህዝቡ ጋር ሆነን ፈጥነን ለመፍታት እንሰራለን። ከዛም በላይ በግጭቱ ወቅት ህገወጥ ተግባር የፈጸሙ ይሄን ህገወጥነትን በህግ ለመጠየቅ የሚያስችሉ ስራዎችንም እንደዚሁ አጠናክረን የምንቀጥል ይሆናል። ከሁሉ በላይ ግን ህዝቦቻችን በግጭቱ አካባቢዎች ላይ በተለይም ኦሮሚያ እና ሶማሌ ወሰን አካባቢ ያለው ህዝብ ለበርካታ ጊዜያት በዚህ ጭንቀት ውስጥ የቆየና የተጎዳ እንደሆነ እናውቃለን። ይሄንን ህብረተሰባዊ ግንኙነቱን ደግሞ አጠናክሮ እንዲቀጥል የሀገር ሽማግሌዎችም የሃይማኖት አባቶችም ወጣቶችም ሴቶችም የጀመሩትን ስራ እኛም እንዳመራር ይሄን ጉዳይ አስተባብረን ህዝብ ለህዝብ ግንኙነቱን የበለጠ ማጠናከር ይገባናል። በአጠቃላይ የሀገራችን ህዝቦች ግንኙነት እንዲጠናከር የተጀማመሩ ስራዎች አሉ። ይሄንን አጎራባች ክልሎች ያሉ ህዝቦች መገናኘታቸው ብቻ ሳይሆን አገራዊም ሆኖ ኢትዮጵያዊ አንድነታችንን በሚያጠናክር መንገድ ህብረታችንን በሚያጎለብት መንገድ ለመስራት ያቀድነው አለ። በዚህም ላይ ህዝቡ በሰፊው እንዲሳተፍ እንፈልጋለን። የሀገራችን ምሁራንም በሀገራችን በምናካሂደው የሰላም የልማት የዴሞክራሲ ግንባታ ስራዎች ወቅት ኢህአዴግ አሁን ከገባበት አጣብቂኝ ውስጥ ወይም ችግር ውስጥ ለመውጣት ራሱን ባዘጋጀበት በዚህ ወቅት የበኩላቸውን ምሁራዊ ሚናቸውን መጫወት የሚገባቸው ይሆናል። እንግዲህ አንድ አገር እያደገ ሲሄድና እድገቱም እየፈጠነ ሲሄድ የተለያዩ ውስብስብ ማህበራዊ ፖለቲካዊ ችግሮች እንደሚያጋጥሙ ይታወቃል። እነዚህ ችግሮች ሊፈቱ የሚችሉት በጥናት በምርምር በተለያዩ ሙያዊ ጥበቦች ታግዞና ምሁራን ብቻ ሳይሆኑ የክነ ጥበብ የስነ ጥበብና ስነ ጽሁፍ ሙያተኞችም የራሳቸውን በጎ አስተዋጽኦ ማበርከት ይችላሉ። እነዚህም የህብረተሰብ ክፍሎች የራሳቸውን ከፍተኛ ሚና መጫወት ይገባቸዋል። ከዛም አልፎ የሃይማኖት ተቋሞቻችንም በሀገራችን ያለውን የመቻቻል አብሮ የመኖር ተፈቃቅዶ በጋራ የማደግ ጉዳይ ይመለከታቸዋል። እስካሁንም ድረስ የራሳቸውን አስተዋጽኦ ሲያበረክቱ ቆይተዋል። ስለዚህ በዚህም ዙሪያ የራሳቸውን የማይተካ ሚና መጫወት እንዲቀጥሉ እንፈልጋለን። ከሁሉም በላይ ወጣቶቻችን በዚህ ሂደት ውስጥ ዋነኛ ተጎጂም ናቸው። ስለዚህ ወጣቶቻችንን አዳምጠን የነሱንም አስተሳሰብ ለመረዳት ጥረት አድርገን ከዛም በላይ በኢኮኖሚያዊ ጥያቄያቸው ማህበራዊ ጥያቄያቸው በአግባቡ እንዲመለስ አቅም በፈቀደ መጠን ሁሉ የምንችለውን ሁሉ ለማድረግ የተነሳሳንበት ወቅት ነው። ስለዚህ ይሄ ጉዳይ ደግሞ ከነሱ ሙሉ ተሳትፎ ውጪ ሊካሄድ የሚችል አይደለም። ጥያቄዎቻቸውንም ሰላማዊ በሰለጠነ መንገድ በማቅረብ እስካሁን ድረስ ለዴሞክራሲ ባደረጉት አስተዋጽኦ የበለጠ ደግሞ ዴሞክራሲ እንዲጎለብት ዴሞክራሲን የሚያቀጭጩ ነገሮች እኛ ያየናቸውን ለመፍታት በተዘጋጀንበት በዚህ ጊዜ የራሳቸውንም ዴሞክራሲያዊ አስተዋጽኦ እንዲያበረክቱ ያስፈልጋል። ከዚህም ተነስቶ ወጣቶቻችንንም እንደዚሁ እንዲሳተፉ ጥሪ ማቅረብ እንፈልጋለን። በአጠቃላይ ሴቶችም የተለያዩ ህብረተሰብ ክፍሎች አርሶ አደሮቻችንንም አርብቶ አደሮቻችንንም ጨምሮ መላው የሀገራችን ህዝቦች ሰላም ልማትና ዲሞክራሲ የሚመኙ እንደመሆናቸው መጠን ይህን ለማድረግ ቆርጠን በተነሳንበት ሁሉ በጋራ ለመስራት መዘጋጀት የሚገባን ይሆናል። በለውጥ ጉዞ ውስጥ ነን ያለነው። በለውጥ ሂደት ውስጥ ሆነን ግን እነዚህ ችግሮች አጋጥመውናል። በእኛ እምነት ሁላችንም ቆርጠን ከተነሳን ይሄ ጊዜያዊ ችግር ሆኖ ሊገለበጥ የሚችል እንደሆነ እናምናለን። ስለዚህ በዚህ በጋራ እንድንሰለፍ አሁንም በድጋሚ ጥሪ እናቀርባለሁ።
የተቃዋሚ የፖለቲካ ፓርቲ አመራሮችና አባላትም ጭምር እንደዚሁ የጀመርነውን የመድብለ ፓርቲ የዲሞክራሲ ስርዓት የማጎልበት በዚህ ዙሪያ ያሉትን ችግሮች ነቅሰን አውጥተን ለመቅረፍ ባለን ባሁን ቁርጠኝነት ላይ ተመርኩዘን በጋራ ሰርተን አገራችን የዳበረ የበለጸገ የመድብለ ፓርቲ ዲሞክራሲ ስርዓት ባለቤት እንድትሆን ሁላችንም የበኩላችንን ሰላማዊ ዲሞክራሲያዊ የሆነ ሚና መጫወት የሚገባን ስለሆነ በዚህ ማጋጣሚ እንደዚሁ ጥሪያችንን እናቀርባለን። በአጠቃላይ የድርጅታችን ጉዞ በአባሎቻችን በካድሬዎቻችን የስራ አስፈጻሚን መንፈስ ተላብሰው ለህዝቡ በተለይም የመንግስት መዋቅሩ ደግሞ የሚሰጠው አገልግሎት ወሳኝ ነው። ከዚህ አኳያም ህዝብ የሚያነሳቸው ነገሮች በቅንነት እና በታማኝነት እንድናገለግለው የመንግስት መዋቅሩንም እንደዚሁ ጥሪ ለማቅረብ እንፈልጋለን። በመግለጫችንም እንደዚህን ጥሪዎች አቅርበናል። በድጋሚ እዚሁ ከፍተኛ አመራሮችም በህዝብ ፊት ቀርበን ይሄን ጥሪ በድጋሚ ማቅረብ ወደናል። ስለዚህ በተግባር ሂደት ውስጥ አሁንም ከችግር ነጻ የሆነ ጉዞ አልጋ በአልጋ የሆነ ጉዞ ይኖራል ብለን አናምንም። ችግሮችን ተጋፍጠና ፊት ለፊት ተዋግተን ልናሸንፍ ነው ቁርጠኝነታችን እንጂ ችግር የሌለው ጉዞ በዚህ በተለይ በታዳጊ ኢኮኖሚ በሽግግር ሂደት ውስጥ ባለ አገር ከችግር ነጻ የሆነ ጉዞ ይኖራል ብለን በጭራሽ አናምንም። ስለዚህ ነገር ግን ችግራችንን ተጋፍጠን እንዳናሸንፍ ወደ ኋላ የሚጎትቱን ነገሮችን በጣጥሰን ይሄንን ድል ለመጎናጸፍ መጓዝ ያለብን እንደሆነ በመግለጫዎቻችንም የገለጽናቸውን ሁኔታዎች ይዘን መስራት የሚገባን ይሆናል። እዚህ በአጠቃላይ ኢህአዴግ አሁን ባለው የስራ አስፈጻሚ አመለካከትና የተፈጠረው አንድነት ለስራ በጣም የሚያነሳሳን ደረጃ ላይ መሆኑን በድጋሚ እየገለጽኩ መልካም ትብብራችሁ እንዳይለየን አደራ ለማለት ፈልጋለሁ። አመሰግናለሁ። የኢህአዴግ ስራ አስፈጻሚ ኮሚቴ በሀገሪቱ ወቅታዊ ችግሮች ላይ ያደረገውን ዝርዝር ግምገማና ውይይት መነሻ በማድረግ ለሰጣችሁን ሰፋ ያለ ማብራሪያ በተመልካቾች ስም በጣም እናመሰግናለን።